ሙዚቃ መጻፍ ፊል እና የመሳሰሉት ነገሮች ባይኖሩ ኖሮ I don't think humanity would have survived COVID. መዳፈራ የሆነብኝና የጥበብ ዘርፉ ከሌሎች የኢትዮጵያ ውስጥ ካሉ ቢዝነሶች በጣም ጠንካራው ነው ማለት ይችላል። የአንድ ሙዚቃ ዋጋ ስንት? What is the value of one music? የጨው ቫልዩ ይታወቃል። ዋጋ አለው ተመናለው። የቡናም የሁሉም የብዙ ነገር የሙዚቃ ቫልዩ እንዴት ምን ያህል? ሁለት የራይድ ሄሊንግ አፕ ካምፓኒዎች ነበሩ። አንደኛ ነኝ አንደኛ ነኝ የበስም ሲከራከሩ እኛ የኮምፒቲሽን ባህላችን ይመስላል እኛ መፎካከር አንችልበት እንደ ያንግ ጄነሬሽን ተከትሎ መስራት የሚባለው ፓራዲም ውስጥ አይደለም ያለው እንዲከፈላቸው ይፈልጋሉ ለሁሉ ነገር እና ደግሞ በመከርና በተክሳስ ሳይሆን በልምድ ነው መንገራቸውን እያገኙ ይመጡት ኔቸር አምቢሽን ስለዚህ ጥሩ ችሎታ ካለ ዋጋው ከፍ ይላል ምን ያህል ግራፊክ ዲዛይነሮች አዲስ አበባ ውስጥ ተቀጥረው ስራ አግኝተው ሰርተዋል የሚሉ ስታዩ ደግሞ ዳታው ሌላ ነገር ነው የሚያሳየው ሰላም ለናችሁ ይሄ መሪ ፖድካስት ነው የዛሬ እንግዳችን ሰሚናስ ሀደራ ነው ሰሚናስ በክሬቲቭ ኢንዱስትሪ ውስጥ ለረጅም ጊዜ ሰርቷል በተለይ ኮሙኒኬሽን እና ብራንድ ስትራቴጂ ላይ ማስተርሱንም በዚህ በብራንድ በኮሙኒኬሽን እና ፒአር ላይ ነው የሰራው ከአዲስ አበባ ዩኒቨርሲቲ ብዙ ጊዜ ከዚህ በፊት የተለያዩ ዘርፍ ላይ ሰዎች አምጥተናል አድቨርታይዚንግ ላይ ከበይ አድቨርታይዚንግ ሲኦ ጋር አውርተናል ዛሬ ደግሞ ከሰሚናስ ጋር ዩ ኖ ኤኒ የትኛውም ቢዝነስ ላይ በጣም ኮመን እና በጣም ኢምፖርታንት የሆኑ ጉዳዮች እናያለን እንዴት ነው ብራንድ ስትራቴጂን ዲዛይን የምናደርገው ኢምፕሊመንት የምናደርገው ኢቫሉዌት የምናደርገው ተማሳይ ኮሙኒኬሽን ስትራቴጂውም የኢትዮጵያ ክሬቲቭ ኢንዱስትሪው ምን ይመስላል ከዋጋ ጀምሮ እስከ ያለው ጋፕ ከጋስተመር ጋር ያለው ግንኙነት እንዴት ነው ኢቫሉዌት የምናደርገው ኬፒአይዎችን ካሉን እና ይሆናል ከዛ የተለያዩ ደግሞ ያለው አውትፑቶች እናያለን ሰሚናስ እንኳን በደህና መጣ በጣም አመሰግናለሁ ፎር ሃቪንግ ሚ አጌን ታች በእንግሊዘኛ በጣም አመሰግናለሁ እንደገና ስለጋበዛችሁኝ ስለ ብራንድም ስለ ኮሙኒኬሽንም ስለሁሉም ነገር እንድናወራ አመሰግናለሁ አሪፍ አሪፍ አዎ ላይ አሁን በጀመረው ሲዝን ላይ ያመጣናቸው ሰዎች በደንብ ስቶሪያቸውን በደንብ አላወራንም ዲስከስ አላደረግንም ብለምና ሰባች ሰዎች ነው መልሰን ያመጣን ያለ ነው በተለይ ከሞያ አንጻር ስለዚህ አይ ቲንክ አመት አካባቢ ሆኗል ያን ፖድካስት ካንተ ጋር ከቀረጸንና ምን አዲስ ነገር አለ ከዛ በኋላ ብዙ ነገር በጣም ብዙ ያው ሞመንት ምንድነው ያ ቢዝነስ ኢኮሲስተሙ ትራንስፎርም እያደረገ ነው ያ ፔመንት ስትራክቸሮች ከቴሌብር ጋር ትራንስፎርም እያደረጉ ነው በፊት ሊሰሩ አይችሉም ብለን የምናስባቸው ነገሮች አሁን እነዚህ ለውጦች ስላሉ ፖሲቢሊቲያቸው እየጨመረ ነው ሞር አሳታፊ የሚሆኑ ነው አዳዲስ ብራንዶች ገብተዋል ሳፋሪኮም አመት ሞላው አይ ቲንክ ሊሆነው ይመስለኛል ገና አመት ሊሆናቸው ነው ሴሌብሬሽን አላገርም ይሄን አንደኛ አመት right so yeah በኢትዮጵያ የቢዝነስ መልካ ምድር ላይ በእኛ እድሜ እናያቸዋለን ብለን በጉጉት ከምንጠብቃቸው ነገሮች ውስጥ እየሆኑ ያሉ አሉ it's interesting yeah okay ባጭር ኦኬ ጥሩ በጣም ነዳጅ በዋጋ በጣም ጨምሯል ናፍታ ከቤንዚን በላይ ዋጋ ሆኗል አሁን እሱ በፍጹም ሀፕን ያደርጋል ብዬ ማየት ማልጠብቀው ለዚህ ሌላው ያው ነባራዊ ሁኔታው እንትን ይላል ምክንያቱም ግን ታውቀው አይደል ለምን ዋጋቸው እንደተገላበጠ አልገባኝም አይ ትራይ ቱ I think nafta more ተፈላጊ ስለሆነ ኦኬት እንደሚባለው አዎ I think በተፈላጊነት ያው አብዛኛው መኪኖች በንዚን ስለሆነ በዚህ ነው መስለኛ ያ
ያው ቤንዚን ቢሆንም ለሎንግ ዲስታንስ ድራይቪንግ ያው ናፍታዎች አይ ሚን ብዙ ነገር የሚያንቀሳቀሰው ናፍታ ነው። መንግስትም በብዛት የሚመስለኝ ግምት እንዳይሆን ብዙ እንጂ መንግስትም ከቤንዚን የበለጠ የሚደጉመው ናፍታ ነው ብዬ አስባለሁ። ስለዚህ ድጎማ ሲቀነስ ያው መንግስት አኮሞዴት የሚያደርግ የነበረውን በደንብ ስላነሳው መሰለኝ። ግን ዳት ሽፍት ኢዝ ኦልሶ ኢንተርናሽናል እኛ ጋር ብቻ ይመስለኝ። ግን ያወል ኢንተርናሽናል ኢሹ ስለሆነ ለኢትዮጵያ ብቻ አዲስ ነው ምናምን የሚለው አይመስለኝ። እሺ ስለ ወደ ብራንዲንግ ስትራቴጂ እንምጣና እንዴት ነው ዲዛይን የሚደረገው እንዴት ነው ኢምፕሊመንት የሚደረገው ከዛ ደግሞ ውጤታማነቱ እንዴት ነው የምንለካው እነዛን በግለሰብ ብራንዲንግ ወይም ሰልፍ ብራንዲንግ ምን ላይ እንችላለን እንደ ድርጅትም ላይ እንችላለን። እሺ ሶ ብራንድ ስትራቴጂ ለኛ ከብራንዱ በፊት የሚመጣ ነው። መጀመሪያ አይደንቲፋይ ላይክ ሰልፍ ኢንተርናል አይደንቲፊኬሽን ግለሰብም ይሁን ተቋም ሬፑቴሽናችን ይዞ ነው ወደ መድረኩ የሚመጡት እና ሁልጊዜ የነሱ ከማህበረሰባቸው ወይም ቢዝነሶች ከሆኑ ከደንበኞቻቸው ጋር ግለሰቦች ከሆኑ ደግሞ ከኦዲየንሶቻቸው ጋር ኮኔክት የሚያደርጉበት አካሄድ ነው እና ያ ብራንድ ስትራቴጂ ብዙ ጊዜ አማርኛ ቋንቋ ልፈልግለት ሞክር ነበር ግን አንተ ናይሎ ሶ ብራንድ ስትራቴጂ ካምስ ከብራንድ ስትራቴጂ ከብራንዱ በፊት ነው የሚመጣው እና ብራንዱን ቢውልድ ስታደርገው በብራንድ መንገድ ነው ቢውልድ ማረጋው ለማን ነው ዴሊቨር ማረጋው ሶ እኛ የብራንድ ስትራቴጂ ሁሉ ጊዜ ከመጀመራችን በፊት ከ ኦር ማንም የራሷን ብራንድ ስትራቴጂ ቢውልድ ማድረግ የሚፈልጉ መጀመሪያ እኔ ማን ነኝ የሚለውን ጥያቄ ከመጠየቅ ነው። ከዛ ለማን ነው ዴሊቨር ማድረግ ኦዲየንስ የኔ ኦዲየንስ የኔ ከስተመር ማን ነው ኮመን እንትኖች ደንበኞቻችሁ ማን ናቸው ስንላቸው ሁሉም ይሉናል። የብራንድ ስትራቴጂ አለመኖር የመጀመሪያው ምልክት እሱ ነው። ሁሉም ደንበኛ ሊሆን አይችልም። ሁሉም ደንበኛ ከሆነ በጣም ውድ ነው ሁሉንም ደንበኛ ለማድረስ ኦር ሁሉም ደንበኛን ኢምፕሬስ ለማድረግ። ስለዚህ ቬሪ በደም ታርጌትድ በደም ጥናት ይፈልጋል። የተለያዩ አሁን ለምሳሌ ወደ ግለሰብ የግለሰብ ብራንድ ላይ ስንመጣ እነዛ ግለሰቦች ራሳቸውን እንትን የሚያደርጉት አሁን ብዙ ስም አላቸው ኢንፍሉዌንሰርስ ቲክቶከርስ ዩቲዩበርስ ምናምን እንደማለት ግን አሁን እነሱ ጋር ሲመጣ ካራክተር ቢውልድ ማድረግ ነው። ስብና ነው ቢውልድ የምታደርገው። እንዴት ነው የምታወራው? እንዴት ነው ራስህን እንደ ሴሚናስ እንግሊዝኛ እና አማርኛ የቀላቀልክ ነው ወይ የምታወራው ወይስ አማርኛው ጥርት ያለ ነው ወይም ለምሳሌ የት ነው የሚውለው? ዛሬ ጠዋት ቢሮ ሲገባ ከቲሙ ጋር ያለው ካራክተር፣ ቤቱ ያለው ካራክተር ከጓደኞቿ ጋር ምናምን ሲሆኑ ኢዝ ኢት ዘ ሴም? ቤት ልገባ ነው ተብሎ ካራክተር ለወጣ ወይ ስራ ልገባ ነው ምናምን ዛሬ ሀርደኛ ነው መሆነው ብለ ኢትዝ ሁል ጊዜ ምንድን ነው ኤክስፒሪየንስ ነው ክሬት የሚያደርገው ያግለሰብም። ስለዚህ when you have a brand strategy እንትነህን ምን አይነት አንዳንድ ሰዎች አሉ አይደል አሁን ጥሩ ሰዎች ናቸው ጎበዞች ናቸው ታታሪዎች ናቸው ምናምን የሚባሉ እነሱ ስራቸው ነው ያደረጋቸው ስራቸው ብራንዳቸው ይሆናል። you ask them how እንዴት ነው የደረስከው ስትለው ጠንክሮ በመስራት ትላለች። that's a strategy ጠንክሮ መስራት መሬት ላይ የሚወርደው ማለት ነው። እንደና ኃይሌ አይነት እንደና ደራርቱ አይነት ሰው ሲታይ ዛሬም ትሬን ያደርጋል ዛሬም ይሮጣል። ያኔ ለውድድር ብቻ ሳይሆን የህይወታቸው አንደኛው መገለጫቸው ነው ኢንጆይ ያደርጉታል።
when it comes to business, which when it comes to businesses, it's من يحل جزء الله نو من يحل جزء كوي ثال من يحل جزء سربار كحال أنتن نو لينا brand strategy يمينور living document it's a living thing. سلزي نتارجين وزاري دمبيين مصدستاو تلانتنا ياقينيو هاتشون نا سربي على كواتشون دمبيينيو ما يعد فيدباك على هاتشو تلانتنا جمرنو نقر زاري تشاشلو هالوي تلانتنا ينبرو يدمبيينيو satisfaction زاري جمرو هالوي مور دمبيينيو جن ادرس مارغن جلال لنوي diversify ستادرق or يمسا سلط ከስክራች ስትጀምር ደግሞ ገበያው ማን ነው እኛ እንደዚህ ነን ብለ ተጀምራለ እኛ ይሄን ነው እናደርገው እንደዚህ ነው እንሰራው ብለ ተጀምራለ ደንበኛ ጋር ደግሞ ሲሄድ የእውነት ይረዳዋል ወይ በመናየት መንገድ ምርትህን ወይንም ሰርቪስህን አሽገህ ብታቀርብላቸው ነው ያንተን ስብዕና እና ያንተን ሬፒዩቴሽን related me other good so more or less brand strategy lenya it's like in the road map and brand toldo argo noro ya yetejemere neger hul gize yalkal ye miyamelakaketno until it lasts it makes an impression it should selezi brand strategy sile wust sile mirte sile agelglote yanen agelglote degmo abro kemiserut balderoboche betesebhem gwatebyochin masrabetem andlay pak tadergo le consume lemiyadergo mahabarese aqedehbet asebehbet metadersebet and mangan so በተለይ በብዙ የቢዝነስ ሰዎችና በባለሙያዎች መካከል አንዱ ያለው እንትን ላይክ የተሸጠልኝ ነው ላይክ ማተር አይረን ገብቷል ለምሳሌ አንድ ነው የቡና ኢትዮጵያ ውስጥ ለረጅም አመት የቆየና ሃይሊ ኮንሱምድ ፓኬጅ ቡና ስለ ፓኬጂንጉ ከአንድ ባለሙያ ጋር ያወራሉና ይሄን እኮ እንደዚህ ብናረገው እንደዚህ ብናረገው ላይክ በጣም የሚያምር ይሆናል እንደዚህ ላልና ያው ይሸጣል እኮ አሁን ይለ ብሮ ይበል ስለታል አያስፈልገኝ ይላል ተማሳይ ፓኬጅ ለረጅም አመት ነበር እና ምን ያክል ኢምፖርታንት ነው ሶ አሁን ወደ ክሬቲቭ ቢዝነሱ ልክ መጀመሪያ ስንጀምር some 18 years ago we were very young ከዩኒቲም ዶታ ነው ጀመርነው ባልደረባይ እና ጓደኛዬ like the creative mind behind our business ከሱ ጋር እንደዚህ ሰርተን ምናምን ከዛ እንትን አረክ ብቻ ያንደኛው ጓደኛችን አባት ደግሞ ባንክ ማናጀር ነው ስለዚህ ብዙ ኮኔክሽኖች ስላሉ እስቲ ከሬን ሂዱና ጠይቁ ምናምን አንተ ብለን ከዛ ሄድን ከዛ በቃ ልክ አንተ እንዳልክ ምርታችሁ እንደዚህ ብናረግላችሁ ማን ይላካችሁ ተባለ ምን ሆነ ምን ሰምታችሁ ነው ተበላሽቷል ምርታችሁ ኧረ አልተበላሽ እና ታዲያ ለምንድነው አዲስ ነገር ያስፈልግ ምንም እየተሸጠ ነው ያኔ አሁንም ማርኬቱ ብዙም ላይስቸግር ይችላል ለተሸጥ ይችላል ግን ማይሚን እንደፈላጎተ ነው አንተ ዛሬ የምታመርተው 100 ከሆነ እና 100 እንሸጠ ሳቲስፋይድ ሆነ የምትኖር ከሆነ በቂ ነው ግን ለማደግ ስትፈልግ ገበያን ስትቀላቀል አንተ ብቻ መሆን ታቆማለህ አንደኛው የእድገት ምልክት ኢዝ የራስን ዩኒክ የሆነ አይደንቲቲ ትፈልጋለህ ለምን በፊት 100 ስታስተናግድ የነበረው አሁን በ100 ላይክ ዳብል ልታደርግ ነውና አዎ ሌላም የሚስተናግድ የነበረው ቦታ ላይ የኔም የተሻለ ነው እስቲ ቀመሰው ማለት አለብህ if you are in that direction you need to brand yourself አለበለዚያ ግን አው የኖርን አይደለም ተበችቶ አዲስ ነገር ማትፈልከው ሆነ ያለው it is good enough ግን ወጣ ስታይ አምቢሽስ ስትሆን አንዳንድ ጊዜም ደግሞ በማስተዋቂያ ብቻ
أنتم ميلا لهم. نعم. بدهم بارك أستوقع هو منامن منامن راسو ماستوقع وأنتم ما توي قال لهار. لمن كونسومر تجمع رأي. كونسومر تجمع رأي الناس أول اللي يمت تعرف اللي جهنا. قنا أنتم من الوقت يا متوار اللي متامرته. توات لا يتجرى سالها متو. نعم. كساعات صور لك توات جمروس ككساعات درس سوولي مرة اللي صار يتعلق له منامن سوي علق علق سوست علق كاره. بكايت يلهم بميلونه. نعم. So strategy umi asfal lagu zilain. Aku kademi alku dambanya mana? Dambanya condominium mesti alu nacho. Wenem condominium sahun alu real estate blok ucu sini alu. So ya customer aina tu cahlu. Hulum customer anda aina parallel. Hulum so samuna liga zau tu. Hulum anda aina samuna gas tuai mata. It's not the industrial revolution. No. But you have to add value. If you add value, you have to add value. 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 No. لا ما درس ما يدرس ما صرف ما متو فابريكا بتكفته ما يدرس لا علم اسم نعم جن when the branding factor comes in مرتين لما شت بتشا سايون دمبنيام لما فرات نعم no. إنيا وطيت هما هون يعني أنا وتنكر راد دمبنيا كله يدمبنيا بيز كله وركات ورك كوفيد لما تيجي لال يتلاقي أنا قال لي فتري تلال ستيل دمبنيو شو يانتن أنت أصلاً مركات شو هون إنريكو بنيت تلك إيكو سيستم له براسا شو بيول دارك أنا ميسك أنا قال إنريكو يا مجمع راه الفطور ميجازو دمبنيو شارك له مزار بيسارو تباركينغ وش كذا الناس تاك يا رب تقول. نعم. مثل هذه اللي كندا مدن أو يكيك بلاك ماركت. يا سلام يا قتلو. ولا فصل ما تاجي. نعم. عندهم يطول بي. تنس جمر رجع لا شو. هذا سبب شيء. نعم. عندي كواسر برانش كم يكف تاسر عطلت كم يارا. برودكت تولو قسته. نعم. كنا هون بس ألف. أو ألفه مسلف في last week self نبأ. يا كيكنا. أنتن ما لله دابو ما لله. من دونه هي ستيل يا إنريكو دمبنيوش generation مش ناتج. بدم كلاي بيتكرر تيو. آتا. بدم لما جمع رأي بوتانم دزا إكسبكت أتارا. كارلو يا كيك ماركت كا. And cake business worth mentioning. يا مثل براند يوران سلونا. And the كوبا هنا تتكمل. And this revolutionize. لا دي سبب بقى. كيزاتو. كهولم نجار يتلقي. So they're going into a branding process. No. I don't think their intention is to compete with Enrico. Their intention is to bring the finest cake for your luxury, for your taste. No. Not I all, yes, around all. Approach at your own time, authority at your standard at your consistency at your. So I think bizun so shift as the go tal asabahbetum kuchula calculate margam nda akmehum kallehum turu kallehum bian and kekum bion kamsam intelitil chilalena so krikru subjective no ya yitakmenya la yitakmenyum mitakmonum yako kafayo no gen metkafil kohona degmo betikkel no marag yalleba kul kullum belay yemittetamamenbet mert kale yitakmenya la yitakmenyum sa And extra advantage all. Kalilo. But him, it was a carrot. No. Himi pal, siyon. Aitanal. No. Bizum investor raguna successful hono yotu. Mirtacho, bizum yala shagaracho. No. Yeah. No ariochin na consumer is low honen. And let example another. No. So, It really depends on where you want to take yourself, your business. Okay. So, okay. I see. So, but then we might know that there are two more on the audience of the entrepreneurs. So, internally, so we have branding,
ያንን ደግሞ ፉሊ የሚሰጥ ደግሞ ኤክስተርናል ድርጅት ጋር አብረው ሊሰሩ ይችላሉና ብዙ ጊዜ እንዴት ነው ኢቫሉዌት ማድረግ የሚችሉት? አንተ አድቫይዝ የምታደርገው ስ በስት ዌይ ቱ ኢቫሉዌት ኢንተርናሊ ኤክስተርናሊ ሆነ ፓርትነርሽፕ? ሶ አንደኛ ነገር ምን መክረው ምንድነው ለሁሉም ስለ ብራንዲንግ አትሊስት half a page ቢያነቡ አሪፍ መጀመሪያ ቀደም ዲዛይን ነው ይላል አሁንኛ ወይ from the creative business creative background ያለ እና ብዙ ሰዎች ምን እንደሚሰሩ ይታወቃል ሸዋ ብትል ዳቦ ነው ቀደም ኮባ ኬክ ነው አየር መንገድ ሳፋሪኮም ወይ ኢትዮ ቴሌኮም ደግሞ አሁን ምን እንደሚሰራ ይታወቃል ከብዙ ዳይቨርሲፋይ ያደረጉ ክሬቲቭዎች ምንድነው የምትሰሩት ስንባል ለኛም ለማስረዳት ይከብዳል when you are building your brand በፊቱ አላለ አሁን በፊት ዩኒቨርሲቲዎች ብዙ ማርኬቲንግ ዲፓርትመንቶችን አድርገው እና ኮትለርን እና ምናምንን አድርገው ከ1980 ዓመተ ምህረት ጀምሮ ያስተምሩዋል በመጽሐፍ እና ሸምግለት ወጣል አሁን ግን ዳይናሚክሱ ተቀይሯል አሁን ዳይናሚክሱ የተቀየረው ለምንድነው ያ ኢንቫይሮንመንት somehow moved very fast ትክክል አይባለም ተብያለሁ ማርኬቲንግ ኢዝ ዴድል ነበር አገር አይባለም ኦኬ ማርኬቲንግ ሊሞት አይችልም አሁን ክረከረ ኦኬ አዎ ኦኬ ማርኬቲንግ ሌፍት ዘ ፍራንት ዊል ላይክ የሹፌሩን ቦታ ትቶ ጋቢና ቁጭ ብሏል ለምን አሁን ብራንዲንግ ነው ያንን ያዘ ሶ በፊት ምርት አለ ሴልስ ቲም አለ የተለያየ ማርኬቲንግ ስትራቴጂዎች አሉ the 4 piece 5 piece አሁን ፒዎቹ ራሳቸው ስንት ገብተው ሰባት ስምንት ራንድ ነው እነሱን ተከትለ ፕራይስ አውጥተ ፕሮሞት አድርገ ይሄ ቴክስት ቡክ ነበር ፎሎ ምታደርገ ነበር ከዛ ያትሸታለ በእንትን ላይ ነው አሁን ብራንዲንግ ሲመጣ ወይንም የብራንድ ኮንሰፕት ሲመጣ የሸጥከው ምርት ምን እንዲሰማህ አደረገ የሚል አንድ በጣም በቀላሉ የማይመለስ ጥያቄ ነው ይዞ ይመጣው how does it make you feel even ማስታወቂያዎቹ ራሱ ስታየው ድሮ ንግር አድርጎ ነበር አሁን ግን emotional connection ምናምን so if you are trying to build a branding or a brand marketing team internally number 1 you have ያንን ቲም እንዴት ማኔጅ ማድረግ እንዳለበት መረዳት መቻል አለበት so normal structures ምንድነው የሚሆኑት በcreative director level creative director ማለት creative teamውንም creative ያልሆኑትንም teamዎችን አሁን strategy develop የሚያደርጉት ብዙ ጊዜ የግድ creativeዎች አላሉ strategyውን ግን ነፍስ የሚዘሩበት creativeዎች ናቸው ከlogo design ጀምሮ ከሁሉም logo ሆን ይዞት ከመሄደው ከpackage ከbusiness card your email signature ከያንዳንዱ ነው ተካከን ጀምሮ እስከ ካምፔኖች ቢልድ ማድረግ የተለያዩ ሶፊስቲኬትድ ኮንቴንቶች በቪዲዮ በሙዚቃ በምን ግን አሁን ለምሳሌ ጥያቄው ምን አይነት ነው በቃ በዚህ ሳሙና እንደጋገም ሆረለ ይቀርታ በዚህ ሳሙና ስትታጠብ በቃ ንጹህ የሆነ ሳሙና የሚሰማት በቃ ይሄ ግሎ ያደረገች ይሆናል እና እስቲ ልጅቷን ግሎ አርጋት ይላል አሁን እንዴት ነው ግሎ የምታረጋት ቴክኒካል ነው ላይት ነው የምትጠቀመው ፎቶሾፕ ኢፌክት ነው የምትጠቀመው ምናምን ሊሆን ይችላል ሶ ቴክኒካሊ ዩ ሃቭ ቱ አንደርስታንድ ዋት ዘ ሪኳየርመንት ኦፍ ብራንዲንግ ሶ ዌን ዩ ሃቭ አ ጉድ ክሪኤቲቭ ዳይሬክተር ያ ክሪኤቲቭ ዳይሬክተር ወይ ያቺ ክሪኤቲቭ ዳይሬክተር ካን ኮምፖዝ ኦር ኦርኬስትሬት ያሉትን ቲሞች የማርኬቲንግ ዲፓርትመንትህን ከሴልስ ፎርስህ ጋር ሴልስ ፎርስ ማለት መሬት ላይ ወርዶ ከእያንዳንዱ ባለሱቅ ጋር ከእያንዳንዱ ሱፐርማርኬት ጋር ተደራድሮ ተከራክሮ ኮንሳይመንት ሰጥቶ ምናምን የሚመጣው ቲም ጋር ይሄ ዲዛይንህ ወይንም ይሄ አውትፑት ይሄንን ስትራቴጂህን በምስል የደገፍከው ይሰራል አይሰራም ሊልህ ይገባል ሶ ኢንተርናሊ ቲምን ቢውልድ ልታረግ ስትፈልግ ለኛ እኛ እንደ ሪኮመንዴሽን እናስቀምጣው ወይ ያነበው ፕሮሰሱን አንደርስታንድ የሚያደርጉ ስለ ንግድ ስለ ቢዝነስ የሚያውቁ ማርኬቱን አንደርስታንድ የሚያደርጉ ኦዲየንሱን አንደርስታንድ የሚያደርጉ ቲሞች ከክሪኤቲቭ ቲሞች ጋር አንድ ላይ ሲመጡ
ذن ترو كومبينيشن يوطال. أوكي. عند صار اللي متقدره. آه. عند صوب الشاي بقى. باي ذا واي انترنال كرياتيف تيم مقدر مالت قلال አይደለም በጣም ብዙ ኢንቨስትመንት ይፈልጋል because ሁሉም ነገር ኢንተርናሊ ነው የምትሰራው ለምሳሌ ኢትዮጵያን ኤርላይንስ አይ ቲንክ አይ ዶንት ኖ ሃው ማች ዴ አውትሶርስ ኢትዮ ቴሌኮም እነሱ ዴ ሃቭ በጣም ትልልቅ የሆነ ኢንተርናል ቲም አላቸው when it comes to their creative team ነው ስትራቴጂ አሁን ለምሳሌ በየቀኑ መትቀያየሩ አይደለም ልክ እንደ ብሮሸር እንደ ፍላየር ያንዳንድ ቀን ማስተካከያ እንደምታወጣው አይደለም ነው ስለዚህ ክሎዝሊ ሞኒተር የሚያደርጉ ሪሰርች ባክግራውንድ ያላቸው ኦዲያ ቀድም ዳልኩ ከታርጌት ኦዲየንስ ጋር ወርደው ይሰራል አይሰራም የሚለው እነዚህ ነገር ኮምፖዝ ማድረግ አለ ኤክስተርናሊ ቲም ስትቀጥር እኛ ከኢትዮጵያ ምርት ገበያ ጋር ሰንሰራ አንድ የተመረጥንበት አንደኛው አንድ የመጀመሪያው ምክንያት የመጀመሪያው ስልክ ሲጠራ እናነሳለን we were very eager ራሳችንንም ለማስመስከር ስራችንን ብቃታችንን ለማሳየት we were on time we were passionate እና የመሳሰሉት አሁንም እንደዛ ነው ግን አንዳንድ ጊዜ ትልልቅ ኤጀንሲዎች you might not be in us የመጀመሪያ ክላይንታቸው ላትሆን ትችላለህ ነው ጀማሪ ኮንክ small business ኮንክ የመሳሰሉት so የሚጀምሩ ቢዝነሶችን ማበረታታት እነዚህ አይነት ኤክስፖዠር መስጠት ስትቀጥር የክሪኤቲቭ ቲም የምትቀጥረው or outsource ምታረግ like ስራ እንዲሰራ ለምትፈቅድለት ጥሩ ትራክ ሬከርድ ያላቸው even ክሪኤቲቭዎች ራሳቸው መፈተን አለባቸው ፖርትፎሊዮአቸው ምን ይመስላል? ምን ያህል የቡና ፓኬጂንግ ሰርተዋል? ምን ያህል ኮርፖሬት ሌቨል ብራንድ አርገዋል? የሚለውን ማየት አለበት። ከዛው እሱ እንዳለ ሆኖ ምን ያህል ቲም ወርክ ላይ ካንተ ጋር በምን ያህል ኮርዲኔሽን ኢንቴግሬሽን መስራት ይችላሉ? ያው ብዙ ጊዜ ዋጋ መነሻ ይደረጋል። ግን ዋጋን መጨረሻ ላይ ብታረጋግጥ የተሻለ ነው። ለምን አንዳንድ ጊዜ ዋጋ ተመን የማይወጣላቸው ክሬቲቮች ያሏቸው ኤጀንሲዎች አሉ። እንደውም ዝም ለከፍለ ብታሰራ ይቀላል። ኳንቲፋይብልም አይደለም አንዳንድ ጊዜ ትንሽ አብስትራክት ነው። ስትራቴጂ ስትሰራ ልክ እንደ አልጋ ወይንም እንደ ተረበዛ ቀጥቀጥ ተሰርተው እንዲህ የሚታይ ነገር አይደለም። እኛ አሁን ለምሳሌ all our strategies are compiled in one page. And the client to chat and page number like that. How do you know it? Yes. You know the process no. Ah, you know the recapture no, man. You know the company in that below, yes, you know, like that. What is the bottom one page? What is it? What is it? You have to page detail. We had to sit and talk. No. ግን ከቀጣሪዎቹ ሳይድ የሚለውን ልተወና ነው because ቀጣሪ ያው ሁሉን ማስተምራት ይችላል ከተቀጣሪዎቹ ወይ ከክሬቲቭዎቹ ሳይድ ብንመጣ I think as creatives and creative agencies we ought to do a lot ስራችንን አሰራራችንን በቅድም ብራንዲንግ አይደለ እና ያው አያለው ብዙ ሰዎች ቫካንሲ ያወጣሉ በተለይ አሁን ትልቅ ጥረት ያለው ግራፊክ ዲዛይነሮች you know it shouldn't be this difficult izin yal kebar mon al nabarabet ma lemdin no gen tret yallo takatari yaw yenya generation the young generation takatro masrat yemibalo paradigm ust adellem yallot andi kefelachu yifelgal lo hulum nak እና ደግሞ በመከርና በተከሳስ ሳይሆን በልምድ ነው መንገዳቸውን ያገኙ የሚመጡት ነው ኔቸር አምቢሽን ስለዚህ ጥሩ ችሎታ ካለ ዋጋው ከፍ ይላል አሁን ቢሄቪየሩ ሲመጣ ያው ክሬቲቭዎች ላይ ነው ግን እንደ ኢንዱስትሪ ወይንም እንደ ሴክተር ደሞ ስታስቡ ምን ያህል ግራፊክ ዲዛይነሮች አዲስ አበባ ውስጥ ተቀጥረው ስራ አግኝተውም ሰርተዋል የሚሉ ስታዩ ደግሞ ዳታው ሌላ ነገር ነው የሚያሳየው ብዙ ስራ የለም እንዳውም አንዳንድ ከስተመሮቻችን በጣም ተወደውባቸው አይ በቃ ይቀር በሌላ መንገድ እናስተዋውቃለን ብለው አማራጭም ይቀየሩዋል ሶ
ትምርት ቤት ቢኖር ኖሮ ቀላል ነበር ከዚህ ዩኒቨርሲቲ ሄደ ፖርትፎሊዮአችን አይተ ከተራቸው ለለች ኤጀንሲዎቹም ቀላል አይደለም ማለት ቶሎ ስራ ለመጀመርም ዋጋ ምናምንም it is not as conducive ኢንተርናል ቲም ቢውል ለማድረግ ከተፈለገ ከጀማሪዎች ኦፖርቹኒቲ ዋና ኦፖርቹኒቲ መስጠት ነው ከኦፖርቹኒቲ መስጠት ጋር የሚገናኘው አስማማለሁ አይ ቲንክ ለ ባለሙያም ለድርጅትም ለነዛ አድል በመስጠት ቶሎ ሜቢ ቶሎ ቶሎ ዮሰንክ ብታይ የሚያግዝ ይመስለኛል ፕሮሰስ ውስጥ ኢንቮልቭ መሆን አለ ተሰርቶ እንዲመጣልህ የምትፈልግ ከሆነ የሚቀርብልህን ነገር አጣጥመህ ይጣፍጣል አይጣፍጥም ቢጣፍጥም ባይጣፍጥም ቀርቡላል ትበለዋል if you are part of the process you're going to have የተሻለ ውጤት ይኖራል አሁን ትልቁ ችግር ምንድነው ቢዝነሶች ሲመሰረቱ ሁነት ብራንድ ስትራቴጂ ምናምን ተብሎ ነው የሚመሰረተው ወይስ ያዋጣል ተብሎ ነው የሚመሰረተው ብዙ ጊዜ በእኛ ሀገር ቢሄቪየር ኦፕሬሽኑ በጣም አጓጉና ኢምፖርታንት በጣም ብዙ ኢንቨስት ቢደረገው እዛ ላይ ነው ማሽኖች ላይ ፋብሪካዎች ላይ ቦታዎች ላይ የመሳሰሉት የዛን ያህል አክቹሊ የዛን ያህልም አይደለም ብዙ ጊዜ ምን ጠይቀው ባጀት አላችሁ ወይ ነው አዎ የተለያዩ ቢዝነሶች ለአድቨርታይዚንግ ባጀት የላችሁ ለአድቨርታይዚንግ ባጀት የላችሁ ማለት ራስህን ፕሮሞት ለማድረግ ቫልዩህን ለመሸጥ አዲስ ደንበኛ ለማፍራት ባጀት የለህም ማለት ነው ባጀት የሌለው ነገር ደግሞ ዋጋ ወጥቶ ሲሰጥ ሁሉ ጊዜ ውድ ነው because plan ala rakom budget illa malat ala qedkim malat qed ust aygawal so qedim nalabat indegena underline argiyem degmo mitazzon sira raso attaqo andand gize and 15 20 qan lifej yemichil sira bo 3 barat qan indet atchilim inde yunant barat ay bezaso ay stikoy ለለ ይገር የሆነ ክሬቲቭ ነው እንዴ በሶስት ቀን ይደርሳልና ይልና ከዛ በኋላ ግን 20 ቀን ሲያንከራተተ እነዚህ ግራፊክ ዲዛይነሮች ወይ እነዚህ ሰዎች ምናምን ብሎ እንትላ ወላንተም ተመለሰ መምጣቱ አይቀርም ብዙ ጊዜ አዎ ያው ያንን ካዩ በኋላ ብዙ ጊዜ ግን አይ ቲንክ የባለሙያ የመጀመሪያ 2 ወር 3 ወር የመታወቂያ ተረርጎ ተወስዶ ቢመዘን አሁን እኔም ባየሁት እኛ ጋር በነበሩ የክሬቲቭ ባለሙያዎች ያንተ ካምፓኒ የሚያስበው ነገር የሚሰማህ ነገር የምታስበው ነገር ምናምን የሆነ መጀመሪያ አካባቢ ኦንቦርዲንግ ላይ ብዙ ዶክመንት ልትላሳያቸው ስለዋራ ሲንክሮናይዝ አያረግም አትግባባ ሁለት ወር ሶስት ወር ከሰራ በኋላ ግን አይ ቲንክ ከዛ በኋላ ያንን ፖሊስ ማድረግ ካልቻሉ ሊያስቸግር ቢያቸር ቢያስባሉ ሶ ብራንዲንግ እንዳለ ሁሉ ሪብራንዲንግ አለ እና አይ ቲንክ ግሎባሊ በዚህ አመት ሁለት ትላልቅ ሪብራንዲንጎችን አይቻለሁ የኖኪያ እና የኪያ ኪያ መኪናው ኖኪያ እንትኑ ትዊተር ትክክል ትዊተር ነው ሰው ትልቅ ሪብራንዲንግ ነው አዎ ትልቅ ሪብራንዲንግ ነውና ሶ አንድ ለምንድን ነው ሪብራንዲንግ የሚያስፈልገው ከዛም በተለይ በኢትዮጵያ ካምፓኒዎች ደግሞ ምሳሌ የውሰን ብናወራ ደስ ይለኛል ሪብራንዲንግ ያው ለምሳሌ ኢትዮጵያ ኤርላይንስ ሪብራንድ አርጓል አይ ቲንክ 2010 ወሰንን አይወት ካልተሳሳትኩ ኦኬ በፈረንጆች ነው በፈረንጆች እሺ በእኛ ለኔ ሳክሰስፉል ሪብራንዲንግ ሎካሊ ብዬ ማስቀምጠው እሱ I mean unsuccessful ለሌሎቹ successful አይደሉም ማለት አይደለም ግን principle-ን ተበቀው need ኖሮ አንዳንድ ጊዜ rebranding የኡነት rebrand ማድረግ አለበት ለምን አሁን ይሄ በእቅድ ለሚመሩ ድርጅቶች አንዳንድ ጊዜ surprised ትሆናለ ራስን መታገኝበት እንዴ ስንጀምሩ እኮ እንደዚህ እንደነበር አላቀም ነበር ስለዚህ በቃ ዩኒፎርማችንን ቀይር ኮታችንን እናስተካክል እናምረ ስታይልህም ተቀየረ ይላልና ግን አዎ ይሄ እንዴ ዛሬ ሴሚነስ እንዴት ነው ሱፍ አርጎ መጣ ተባለ ምን ተፈጠረ ሰርግ ነው
يس وي كل كسي نتي اللي تلبس اه طول نو مرا انت بالا لكن وي دونت سيل تكيكل ايثيوبيان ايرلاينز ريبراند بدرجة بتاعت يا ايثيوبيان ماركت ساتسفاي ادرغو ونداوم فلاج شيب ونيزاو all over the world تاوكا they wanted to tap into at this market base يعني نو ريبراند ياروت the young spirit of africa the new spirit of africa the new spirit of africa no yani ريبراند ሲያደርጉ ايه ትሬኒንግም ተሰጥቶ ነበር ኢንተርናልም የሆኑ ሰዎች እድሉ ስለገጠመኝ ነው ያኔ ሪብራንድ ሲያደርጉ ሎጎ መቀየር እና አልነበረም የነሱ የመጀመሪያው ፕራዮሪቲ እሺ they updated their strategies they said አሁን አፍሪካን ነው ሙቭ እናደርገው ነው ያሉት እና ይሄንንም ስላለም የሰሩት ሰዎች የተቀመጠላቸው KPI was out of this world በዚህ ያህል 100% ነው ማድረግ የምንፈልገው ብለው ነው ያስቀመጡት አሁን ብራንድ የምታደርገው ስትራቴጂ ነው ብራንድ ለክሬት የምታደርገው ቪዚቢሊቲ ላይፍ የምትሰጠው ስትራቴጂ ነው ኢፍ ዘ ስትራቴጂ ወርክስ ግድ ሪብራንድ ስታደርግ አንደኛው የማድረግ ምልክት ነው ቅድም እንዳልኩ አዲስ ማርኬት ሼር ታፕ ማድረግ አዲስ ኮንሱመር ሴግመንት እዛም ላይ ታፕ ማድረግ so ethiopian airlines yanne midna yaregut west africa na south and central lay adadis habwoch kafetu ka nigeria ethiopia wel coast africa south africa le mehed be ethiopian airlines rutedo ka south africa wel west africa ka middle east weinum ka far east wede west africa le mehed tfelig be ethiopian airlines rutedo they opened a new route not only a new route they expanded in a way that ghana ሎሜ ቶጎ ነቶጎ ምናምንም አሃቦቻቸውን በሚከፍቱበት ቦታ ምናምን አሁን የብዙ አፍሪካ ሀገሮች ሲግኒፊካንት የሚባሉ አፍሪካ ኤርላይንሶች በኢትዮጵያ ኤርላይንስ ነው ባክት ይሆኑት እና their strategy worked they knew that it worked it was better thought out ስለዚህ በእነሱ ኬዝ አረዲስ ቦታዎች ይሄዱ ስለነበረ ለዛ የሚሆን ከዛ ያቺ ራግዲ ይሄ squared lava yenebaraw they made it into that more or ahon mindinno yanne ethiopian airlines kolet chasir befit yenebaraw ye consumer segment na ahon la yalle consumer segment im change arega no selezi perception wise mindom yaot na ani mesasselutim sitayo logo achawun munachawun change siyadergu it was somehow in close resemblance of the ብዙ ነገር አልቀየሩም አረንጓዴ ቢጫ ቀይ ማተውቱን ግን they you know that there was a shift and that shift came internally በለም ታቋል እንደዛ ሲሆን successful ና ከዛ በተረፈ ግን needed ምንድነው to rebrand ሎጎ መቀየር ወይንም ሎጎ አፕዴት ማድረግ rebranding አይደለም interior designer መቀየር is not rebranding it's just changing the interior lemon that is logo metkayira what is that logo going to bring how are you going to add value if you are going to the same bank that was yesterday and if you are getting the same service and if the whole business bank business doesn't add more value than hawalaochin kemeshet bestakar no ሐዋላዎቹ ስካንደርስ ሪብራንድ አላረጉ መዳብሽር ነው ዌስተር ነው እንደማናጭ ብዙ ባንኮቻችን ግን ሪብራንድ አርገዋል ምን ቫልዩ አድ አረጉ ነው ጥያቄው አዲስ ነገር ስታይ አዲስ ነገር ተብቀት ይላል አይደል አዎ ሶ ካገኛ አገኘ ያው ዴሊቨር አርጓል ማለት ነው ካላገኘ ግን ስለዚህ አንዳንዶቹ ሪብራንድ ሳያደርጉ all their life እንዳሉ አሉ ተከከለ አንዳንዶቹ ደግሞ ሪብራንድ አርገውም ደግሞ like okay so it's not rebranding it's changing of visuals how you look like now rebrand ብዙ ጊዜ የሚገናኘው ከስትራቴጂ ጋር ነው ቀደም አሁን ያ ነኪያ አሁን ያ ኢንተርናሽናል ብራንዶች ናቸው አይ ዶንት ሃቭ देयर ዲቴይልስ ግን rebranding እንትናቸውን ስታዩ it's not only reflected in their logos and everything but you see that there is a change making out chacho like you know what have they changed electric cars green economy no
principle acho shift yadergal because their customers have changed na qedem ke customer hano metjemero wale le tababal no brand sitarag strategy no mister sitarag if there's a shift in your customer's perception then antem shift marag alleba tolo fatna again the value really matters the shift will enter now አዲስ የተቀባ ነገር ስታይ ወይንም አዲስ ነገር ሲመጣል አቴንሽንን ግራብ ያደርጋል አቴንሽንን ግራብ ሲያደርግ ደግሞ ያንተ አይ ቫልዩ የምታረገው ነገር አንድ ላይ ኢን ሲንክ ሆኖ ከመጣ it's also a good way of initiating new customer base and the like ዋናው ግን የሆነ ኤክስፒሪንስ የምታረገው ፊልም የምታረገው ሰርቪሱ ላይ ፕሮዳክት ላይ ለውጥ መኖሩ ነው እንጂ ከስር መሰረቱ ነው አዎ የባንኮች ብዙ ጊዜ አይ ቲንክ ኢንተርናሽናል ሚለውን ቃል ለማውጣት በሚሄርበት ጊዜ ነው አብዛኛው ሎጎአቸው እየተቀየረ የመጣው አሁን ምንድነው ምናልባት እሺ ስምን ምጥራ ካለን ምናልባት ከሪብራንዲንጋቸው ጋር አንደኛ ነገር ብዙም ሺፍት ያላረጓሉ ያላረጓሉ እንደነበረ ይከተላሉ አብሲኒያ ባንክ አሁን ለምሳሌ ነው the looks have not shifted very much ነው ዘመንም እንደዛ ነው ዘመን እንዳለው ናቸው አዎ እነሱ እንደውም ሪብራንድ ከሚያደርጉ አዲስ ፎክስ አው በሪያው ነው ሺፍት ያደረጉት ወደ አቢሲኒያ ባንክ ስትመጣ there are changes visible on a lot of virtual banking አቸው how they have distributed their virtual bankings በጣም highly regulated የሆነ ሴክተር ነው የኢትዮጵያ ባንክ ሴክተር እንደፈለክ መንቀሳቀስ አትችልም ግን ባለው ስፔስ ላይ ጥሩ ተንቀሳቀሰው ሬጉሌሽኑን ሜንቴን አድርገው ቫልዩአቸውንም ሜንቴን አድርገው ጥሩ እየሄዱ ያሉት እንደ ምሳሌ ያው ጥሩ ምሳሌ መጥቀስ ግድ ስለሆነ በሚል ነው ሌላው ግን ካልቸሩ ካልተቀየረ እንዴት ምንም ተቀይሯል ተክክል አይ አግሪ እሺ ሶ እነዚህ እንግዲህ እስካሁን ያየነው የብራንዲንግ ነውና ስትራቴጂው እንትን ካለ በኋላ ወደ ኮሙኒኬሽን ይቀየራል አይደል ያንን የኮሙኒኬሽን ስትራቴጂ እን ላይክ ነው ሱስ እንዴት ነው ዲዛይን የሚደረገው እንዴት ነው ኮሙኒኬት የሚደረገው አሁን ኮሙኒኬሽን ነፃ የወጣበት ጊዜ ነው ዘመነ TikTok ዘመነ ላይክ ዘመነ ሼር አሁን ኮሙኒኬሽን is how a brand becomes alive ከመጋዘን የሚወጣው እና ኢንተራክት የሚያደርገው ማለት የዚህ ላይ ነው አሁን የክሪኤቲቮቹ ኢምፓክት በደንብ መታየው እንደነ አንበሳ ጫማ ያሉ ማስታወቂያውንም ባታየው አምበሳ ያልክ አብረም ዘፍናል እና አቋዲስ ልክ ከሸገር ዜና በፊትና በኋላ አቋዲስ ያልክ አላለ እንትን ይላል that's what communication means for us it's how you put it there መጀመሪያ የሚቀመሰው ድምጹና እይታው ነው visibility ነው እና communication strategy አሁን ለኛ ከብራንድ ስትራቴጂው ጋር እንደ ሚሰራል ኢምፕሊመንቴሽኑ ብራንዱን ላይክ ስትራቴጂውን ላይፍ ከሰጠው በኋላ ቢመጣ ቢሆን ሶ አሁን ለምሳሌ ያው ይሄ የገሃዱ ዓለም ሚስተር ነው ትለዋል ኮሚኒኬሽኖች how are you going to bring the brand the most convenient way and affordable not cheap affordable it's not cheap okay communication is never cheap but affordable bona mangen ni targeta metwala sibal social media the digital platform the digital media lemisale ahun esu buzu negorochin qayerwal so communication strategies insara ahun marketing yemibalo ziga imetal ye marketing objective allo marketing el masalet allebet ምርቶች እንዲሞከሩ እንዲቀመሱ መጥሰራው አንድ ማርኬቲንግ ስትራቴጂ ኢትስ ኦልሶ ያው ኮሙኒኬሽን የሚለው አሁን ትምህርት ቤት ማስተርስ ምናምን ስላልን የግድ
So እኛ ምን ተከመው ማርኬቲንግ ላይ ቤዝ የሚያደርጉ ኮሙኒኬሽኖች ኦር ኮሙኒኬሽን ስትራቴጂዎች ኢዝ ቱ ሊድ increase leads, increase sales, customer engagement, awareness, and MSS salute metal. Again, as much communication, communicating your brand itself. No. So that more it's to build your reputation. It is to build your presence and also many are significant in the honk. Customer, I don't know, corporate, social corporate responsibility yamil phrase allo sa sir mi gabu bizu the communication akairoch allo well if you're going to have a 3 months corporate social responsibility campaign well you're responsible for that 3 months right now dum send that some other you have to always be socially conscious always environmentally aware more all about no the green mnamnam bich adalle no baka mahabaresab ust no mitnoro na mitnorbeten mahabaresab you have to be aware selezi we have two types of campaigns no when you communicate mnarego is through campaigns we build different campaigns no this logo I mean this brand builds another your brand introduction campaign which build na brand introduce katadaraga bwala demo service introduction och allo nosun campaign naragalle minalbat enya ankon wudonal adellem gen minalbat lemaktar techegrew atew baras yerasachon drijit promote madreg lemifellugu businessoch communication acho lehulet no makfer yallebacho አንደኛ ሰርቪሶቻቸውን ኤክስፐሪመንት እንዲያደርጉ ከሚያወጡት አውትፑታቸው ጋር በተያያዘ ሆኖ ሌላው ደግሞ እነሱ እንደነጋዴ ወይንም እንደነግድ ኤግዚስት ኢቨን ፐርሰናል ብራንድም ቢሆን እንደ ፐርሰናል ብራንድ ኤግዚስት ያደርጉ ምን አይነት ኢምፓክት አላቸው አሁን አንደኛው እሺ ስለ ሜዥርመንት እናወራ በኋላ እንመለስበታል impact yelello business impact kallo business ka kul mawodadar aychil impact in design argat meta unless and otherwise you are willing to give to share to bring that impact no baganzab yemetterogmo tirf adellem ba mahabaras buzu gizem demo consider my dereg gen betam important component of communication is crisis communication you need to also have a crisis communication expectation manage ማድረግ የምትችለው በዛ ስለሆነ ማለት ነው unfortunately Ethiopian Airlines ደብረ ዘይት ላይ happen ያደረገው ሲፈጠር I think ሁለት ሰዓት ተኩል or something like that የተፈጠረው in like in a very short period of time የተቋሙ CEO በቦታው ተገኝቶ ሲታይ ነበር is the Ethiopian Airlines crisis communication or crisis management communication which is a textbook communication manum drijit mabad makorej tikkelenya kwankwa la yon ichila memar bidagmut bimarut dissect argout bidagmut bizun nimarabetal lemen bizochu service providers expect yeah communication model advertising is one communication no pr like public relation lela communication hulum communication na promise mitarago neger alla adala promise mitarago neger sa deliver sa tatak sitker sa crisis right mabrat hayl chamrual nam lenante lemin seta agelglot yetatarra nam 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 sion lek mabrat hayl sichamr አሁን አንተ ግራሚ ጋባ ምንድነው መቼ በርቶ ነው መቼ የሚጨምረው so they don't see them doing crisis management no ኢትዮ ቴሌኮም ጀምሮ ነበር ግን I think ወደ automated version ሆኖ ተገኘ አይደል ነው ጀምን ነበር well it's a crisis management when people complain brand አይደለ ልክ ተናረለ ይዘምት ወጣ
ከዛ መልከት በስተጀርባ አገልግሎት አለ ከዛ አገልግሎት በስተጀርባ ኤክስፒሪየንስ አለና ያንን ኤክስፒሪየንስ ስታደርግ ከፍለሃል የምትጠብቀው ጥሩ ምርት ጥሩ አገልግሎት ነው ያ ነገር ሳይሆን ሲቀር the least መደረግ ያለበት crisis communication activate መደረግ አለበት አይ እትቴር ኮሚኒኬሽን ግን የሶሻል ሚዲያ እንትናቸው ነው አዎ ይሆነ ያ ቫይብ ይሰጣል ኖርማሊ ብዙ ወጣቶች ወንዶች አሁን የካስተመር ሴግመንት እየሰራሁለ ነው ከ16 እስከ 35 አመት የሆኑ ወንዶች በብዛት አዲስ አበባ ውስጥ እግር ኳስ ያያሉ ስለዚህ አንተ አንድ ድርጅት ኮንክ እና ለምሳሌ ከዛ ጋር ሪሌት የሚያደርግ ካስተመር ሰርቪስ አይ ሚን ፕሮዳክት ይዘህ ስትመጣ በዲኤስቲቪም በሌላውም ቻናል የምታያቸው ማስታወቂያዎች ምርቶቹ እዚያ ጋር አይመጡ ስለዚህ ያን ቢራ ስታየው ጥቁር ቢራ ሆነ አንተ ብሎ ሲታየው አንተ ሱን አድቫንቴጅ ወስደ እዚ ጥቁር ቢራ ስታመርት ሲቀምሰው የሆነ ነገር ሊሰማው ይችላል እኛም አለን ሊል ይችላል ስለዚህ አንተ ፕሮዳክትን ቢልድ የምታደርገው በመትፈጥሮ ኤክስፔክቴሽን መሰረት ነው እንጂ ማህበረሰቡ ይገባዋል በሚለው መሰረት አይደለም አዚ ላይ ግን አንድ ዳይለማ ያየሁት ራሴ ላይ ኮሙኒኬት ምናረጋው ያው ኢንፍሉዌንስ ለማድረግ ነው ዴይ ቱ ዴይም በተለያዩ በካምፓኒዎችም ካይሁ ሶ አንተ ደሞ ኮሙኒኬት ማድረግ የምትፈልገው ነገር አለ ኢንፍሉዌንስ ሊያረግ የሚችል ነገር ደሞ ሌላ ሊሆን ይችላል ለምሳሌ በእኛ በደሊቨሪ ምሳሌ ብሰጥህ ለጀስ ሰይ ነው እስኪ እሺ ማኔጅመንት ቲም ወይም ሲኢኦ ፋውንደሩ ዴሊቨሪ ያረጋ የነበረው የውሎ ምን ይመስላል ሚለውን በምን ልሰራው ይችላል በአክቹዋሊ ድርጅት ውስጥ ዴሊቨር በመታረግበት ቫን ልትሰራው ይችላል ወይ ነው ከተማ ውስጥ ባለ ውድ መኪና ልትሰራው ይችላል ሶ ከተማ አንድ ሰው ምን ይላል እንዴ በቃ ዴሊቨሪው ምን ተቀምበት ይሄን ነው ዴሊቨርስ እናረግ መጠቀም ያለብን ይሄን ነው ትሩሊ የሚያምን በራሱ ዓለም የሚኖር ግሩፕ ኦፍ ፒፕል አለ ሌላኛው ደግሞ አይ ሰው ኮንቲኒው ይወዳል ስለዚህ አሰርሞ ኮሙኒኬት ምታረገው ኢንፍሉዌንስ ለማድረግ ነው ስለዚህ ሰውን እንትን ሊያርከው የሚችል አይነት እንትን ብትጠቀም ይላልና ይሄን ዳይለማ ከአንተ እንደ ባለሙያ ልታየዋለህ እዳ ነው የሚከታውንስ አንደኛ እዳው ያው አፎርድ ማታረገውን ቫን ጋስታ ከሆነ ምታደርገው ኢማጂን ተከራይተ ለቀን ማን ተበደረህም በላ ተከራይተ ደሞ ስታደርገው ያችን ቫን ያየሰው ይመጣና የታለቻችሁ መኪና ይላል የለችሁ ኦኬ በቃሽ በቃ ተሸውዱን ይላል አሁን ፊልም ላይ ምን አለ መሰለ የዩቲዩብ ፊልሞች ምናምን ይባላል not well done ምናምን ብቻ በፖስተር ምናምን አንሸውዷቸው አሁን ሰው ፊልም አይታቆም ገባራለ ላይክ expect አርጎ ቀደም ያልኩ ነገር እኮ ነው አሁን ሰው አሁን ኢሞሽናል ኢንጌጅ የሚያደርግ ድሮ ምርቱን ራሱ እንደዚህ ያደርጉ መኪና ራሱ አሁን ሲገዛ ማለት ጓጓ አሁን አንደራት ደስ ይላል አሁን በርቀስ በርቀስ እንደውም ቀስ ብለ በራሱ ሲዘጋ ቀስ ብለ ምናምን ኢንፍሉዌንስ አሁን ይሄ ነው ገባ where did advertising come from ማስተውቂያ ከየት ነው የመጣው? የካፒታሊስት ማስተውቂያ አለ የሶሻሊስት ማስተውቂያ አለ ያቺ ላም ካፒታሊስት ጋር ያለችው ላም ሶሻሊስት ጋር ያለችው ላም እንደገና ደግሞ የኛ ማህበረሰብ ደግሞ አለ አሁን የኢትዮጵያ ማህበረሰብ ስታየው እኛንን አክቹሊ ሎንግ ስታንዲንግ ኢኮኖሚክ ፖሊሲ አለን ያው የህግ አለ በኃይለ ሥላሴ ጊዜ የረቀቀ አሁን በቅርብ የተሻሻለ ግን መንግስታት ሲመጡ ኢኮኖሚክ ፖሊሲያቸውን ሁሉ ጊዜ ቀያይራሉ ስለዚህ የተጠናም አንዱ ላይ ተመሰረተም ቋሚ የሆነ ነገር የለም ስለዚህ የትኛውን ማርኬት ነው የምንከተለው ብለ ስታስብ
ግን ትሬንድ ዋይስ ስትመጣ አሁን ኢንፍሉዌንሲንግ የሚባለው ቃል ራሱ ስንጠቀመው ኢንፍሉዌንሲንግ ምን አመጣው? That's my main question. ለምን ኢንፍሉዌንስ ማድረግ ይፈልጋለሁ? ለአንድ ቀን ለሁለት ቀን አሁን አንዳንድ ጊዜ ምናልባት ጥሩ ምሳሌ ሊሆን ይችላል ግን አሁን ማህበረሰባችን ሰርግ ሲደግስ እናያለን ምን ያህል ኦቨር ቦርድ እንደሚኬድ። ከዛ በኋላ ግን ቅድም ዳ ውስጥ ነው የሚከት ያልኩ ለዛ ነው። ኢንፍሉዌንስ ማድረግ ያለብህ ጠዋት ተነስተህ በምትሰራው ስራ መሽቶ ቤት እስከምትገባ ድረስ ያለህ ማንነትና ባህሪ ነው። የሚቆጡ ሰዎች አሉ፣ በጣም በብዙ ሰዎች የሚወደዱ። ዝም የሚሉ ሰዎች አሉ፣ በጣም በብዙ ሰው በቃ ዝምታቸው ምናምን። ኢንፍሉዌንስ የምታደርገው ቅድም ኢምፓክት ያልኩ ነገር አለ አይደል? ለዛ ከሆነ ጥሩ ነው። አዘርዋይስ ሰው መጥቶ ይሞክራል፣ ይገር ነው። ኢንፍሉዌንስ አደረክ ማለት አሁን ምንድነው ኮሚኒኬሽን ላይ ስንመጣ እኛ የኮሚኒኬሽን ስትራቴጂያችን እስከ ካምፓኒዎቻችን ጋር አብረናቸው ከምንሰራቸው ጋር ክሊርሊ እንሰራ። አሁን ለምሳሌ ከአንዳንድ ድርጅቶች ጋር እንሰራለን አንሰራም የምንለው በሁለት ሚዛን አካውንታብሊቲ እና ሪስፖንሲቢሊቲ። ለምታሰራው ማስታወቂያ፣ ለምታመጣው ምርት ቢኮዝ እኛ ቀንሰን ምናምን ምናምን ልንል አንችል። እኛ ኢንዲቪጁዋሎች ነን፣ አት ኤንድ ኦፍ ዘ ዴይ እኛም ኮንሱመሮች ነን። ግን ማንንም ካምፓኒ ብራንድ ስናደርግ፣ ማንንም ካምፓኒ ፕሮሞት ስናደርግ የእነሱን እውነት እውነት ቫሊዋቸውን አንደርስታንድ አድርገን ከእኛም ቫሊዩ ጋር ሪሌት ያደርጋል ተባብለን ነው የምንሰራው። በዛ ማስታወቂያ ምክንያት አር ዩ አካውንታብል፣ አር ዩ ሪስፖንስብል። ነገ ጠዋት ያንን ማስታወቂያ በጠቅላላ ከፍለህ እንደሰቀልከው ከፍለህ ታወርደዋለህ። የማዝንባቸው ካምፔኖች የሰራ ናቸው አሉ ድሮ በልጅነታቸው እንደነ ፖስት ፒል ምናምን ማለት ነው። አሁን ላይ ሳየው አዝናለሁ። እንደ ቅድሙ ሰውዬ እንዳልኩ ነው ይህን ያህል ኢንፍሉዌንስ እንዳለው ወር ይህን ያህል ኢንፍሉዌንስ እንደሚኖር አናውቅም ነበር። ከዛ በኋላ ምንድነው የተማርነው? ስላዘንን በቃ ግድ የለም አንደር ዘ ቴብል እንሰራለን አይደለም። ሪሰንትሊ የቤቲንግ ካምፓኒ በደንብ ዘጭ ያለ ብር ጋር መጡ። እንደዚህ ካምፔን ስሩልን ሜይ ቢ ካምፔን እንዴት እንደሚሰራ ከፕሮፌሽናል አስፔክት ልነግራቸው እንችላለን። ካንት ወርክ ቱጌዘር ፕሮሞት ማድረግ የምትፈልጉት አይነት ሰርፍ ስላልሆነ አይደለም። ለምን ኢንፍሉዌንሱን እናውቀዋለን። ነገ ጠዋት ቤት አድርጎ ብር የሚያሸንፍ ማህበረሰብ ሳይሆን የምንፈጥረው ነገ ጠዋት ቤት አድርጎ ሚዳይ ማህበረሰብ ለመፍጠር ማስታወቂያ መስራት ማለት ለእኛ አካውንታብሊቲውን ማን ይወስዳል? ሁዝ ጎይን ቱ ቢ ሪስፖንስብል ፎር ዞዝ ዛት አር ጎይን ቱ ቢ ያው ኢንፍሉዌንስ የተደረጉትን ማህበረሰብ እነሱ የእነሱን ውጤት የእነሱን ያው ኢምፓክት ፖዘቲቭ ኔጌቲቭ ማለት ለእነሱ ማን ኃላፊነት ይወስዳል ብለን ስንጠይቅ መልስ የለው እና ይሰራል። ቅድም ይሰራል ብያል። በተለይ በደንብ ከባለሙያዎች ጋር የምትሰራ ከሆነ ይሰራል። ባለፈው አንድ ቲክቶከር የሆነ ምግብ ፕሮሞት አድርጋ ሄድን ፒክልናት ግን ምግቡ እስከሚጣ ሳልቀምስ ነው ይህንን ያወራሁት። ስንት ሰው ነው ቲክቶክ አይተን የመጣ ነው ያላችሁ ብዬ ጠየኳቸው። ሂ ዋዝ ቬሪ ሰርፕራይዝድ። አንተም ቲክቶክ አይተን አለ። አይ መዝግቡት አልኩት። መዝግቡትና ምን ያህል ሰው በቲክቶክ እንደመጣ እንድታውቁት። ለምን ወን ዩ አር አሁን እነዚህ ኢንፍሉዌንሰሮች ናቸው፣ ፐርሰናል ብራንዶች ናቸው። ቅድም ፐርሰናል ብራንድ እና ኮርፖሬት ብራንድ ይለያያል ምናምን የማልጀምረው ለዛ ነው። ቢኮዝ ዚስ ዴይስ ቢኮዝ ኦፍ የኮሚኒኬሽን ፕላትፎርሞች መከፈት፣ ቢኮዝ ኦፍ ኮሚኒኬሽን እና ብራንድ ቀላል በመሆናቸው ምክንያት ኢንፍሉዌንስ የሚያደርጉት ሰዎች ታምናቸዋል። ሳታያቸው አጠገባቸው ሳትቀመጥ ሳቱ በልተው በጣም ይጣፍጣል እንጂ አድርጌዋለሁ ምናምን ሲሉ እች ልጅ ጥሩ ጃጅመንት ኦፍ ቴስት አላት ምናምን ብለህ ትሄዳለህ፣ ትሞክራለህ፣ ይሰራል። አይ አም ሹር የነዛ ሰዎች ስኬል ኦፍ ፕሮዳክሽን እንዳ ቱ አዘር ኦር ትሪ አዘር ዴይስ በደንብ አድርጎ ስክሌት እንዳደረገላቸው አውቃለሁ። ያቺ ልጅ ታማኝ ባትሆን ሰው ሁሉ አይቶ ቀምሶ
ምግቡ ባይጣፍጣቸው እነዚህ ሰዎች ነገጧት ያንን ተከከለ መልሶ ለመገንባት የሚፈጅባቸው ጊዜ በጣም ከባድ ብዙዎች ለዛ ሪብራንድ ያረጋሉ አይ ሲ I think probably ህይወት በዛ ዲፐንድ ማረክ ከሆነ አንዳንድ ነገሮች ነው ማለት ይችላል አሁን እኛም በሜሪ ፖድካስት በተለያየ አጋጣሚ አፕሮች የሚያረጉን አካላት አሉ ከ አድቨርታይዝመንት ጋር እንደዚህ እንደዚህ ታይዞ እኛ ሁን ለጊዜው ማስተዋወቅ እንፈልገው ምንጠቀመው ፕሮዳክት ወይም ሰርቪስ ተጠቅመን ደግሞ አፕሪሼት ምናረገው እና ደግሞ ዩ ኖ ኮንስትራክቲቭ የሆነ ለኛ ኦዲየንስ የሆነ ነገራቸውን አፕግሬድ የሚያረግ ካልሆነ በስተቀር ብለን የመለስናቸው እንትኖች አሉ። ፕሮባብሊ ግን አንዳንዶቹ ዩ ኖ ያንን እኛ የማለት የቻልነው ያንን የማለት ለግዜሪው ስላለን ነው እንጂ አንዳንዶች እንዳልኩልም ለምሳሌ ቤቲንግ ዩ ኖ መጠጥ አልኮል ነክ መጠጦች ሌሎች ነገሮች ላይክ አንዳንድ ሰዎች ሊመርጧቸው ይችላል ከቻሌንጅስ ግን አይ ቲንክ ያንተም አፕሪሼት ማድረገው ያን ቫልዩ ይዘ ቫልዩ ነው ፕሮሞት ማድረገው እንጂ እነዚህ ነገሮች ነው ማለት ትልቅ ነገር ነው ቢያስባለሁ ቀጥተን ወደ ክሬቲቭ ቢዝነስ ወይም ኢንዱስትሪ ብንሄድና በኢትዮጵያ ውስጥ ያለው ምን ይመስላል ከዛ ደግሞ እንዴት ነው ፕራይስ የሚደረገው ምክንያቱም ብዙ ጊዜ አንድ ዘርፉ ላይ ካሉ እንትን ነገሮች በቃ እንትን ነው አንዱ 20 እጥፍ ሊለያይ ይችላል ለዛም ነው ቀደም ይሄ ኢንተርፕረነሮች እንዴት ነው ኢንተርናልም ሲቀጥሩ ኤክስተርናልም ኢቫሉዌት ለማድረግ አስቸጋሪ ያደርገዋል ያለው የሬንጅ ልዩነትና እሱን እንየው so yeah creative industry ከሱን ጀምርና እኛን እኔን ሁሉ ጊዜ ኢንትሪግ የሚያደርገኝ ምንድነው እና ያው ዳታ ስለሌለን the least researched በዳታ ያልተደገፈ የቢዝነስ ዘርፍ የክሬቲቭ የጥበብ ዘርፍ አሁን ስለ ክሬቲቭ ኢንዱስትሪ ስናወራ የጥበብ ዘርፍ ኤንትሪ ሌቭሉ በጣም ቀላል ጥሩ ላፕቶፕ ካለ ወይንም በትንንሽ ብሮች ያለን ላፕቶፕ አፕግሬድ ብታረጋው አንድ ላፕቶፕ ላይ ሙዚቃ የሚመች ከሆነ ሙዚቃ መስራት ይችላል ግራፊክስ የሚመች ከሆነ ግራፊክስ መስራት ይችላል ፊልም የሚመች ከሆነ ኤዲቲንግ ተሰራበታል ሶ ኤንትሪ ሌቭሉ በጣም ቀላል እውቀቱም ኢትስ ዩቲዩብ አዌይ ይገርነሱ ፓሽኑ ካለ ማለት ነው ሶ እንደኔ ከዚህ በፊትም ይሄን ብዬ ነው ምለው መዳፈር አይሆንብኝና የጥበብ ዘርፉ ከሌሎች የኢትዮጵያ ውስጥ ካሉ ቢዝነሶች በጣም ጠንካራው ነው ማለት ይችላል ማህበረሰባችን ወጣት የወጣቱ ሴግመንት ብዙ ነው እና በተለይ አሁን ደግሞ ቀደም ስለ ኮንቴንት ስለ ኮሙኒኬሽን ስለ እንትን ስናወራ ነበርና እና ቲክቶክ እና ዩቲዩብ እና የመሳሰሉት ፕላትፎርሞች ናቸው ጥበብ የሚሰሩ ሰዎች ናቸው እዛ ላይ የመጡት ኢቨን አሁን ራሱ በምንነጋገርበት ሳውንድ ካሜራው ኤቭሪቲንግ ባለሙያዎቹ ከዚህ ጀርባ ሆኖ ይህንን ነገር የሚሰሩት አይታዩም የኢንዱስትሪው ትልቁ አኪሊስ ሂሉ ደግሞ ይሄ ነው የጥበብ ዘርፍ ባይኖር ኖሮ ማህበረሰብ ሰብአዊነት ኮቪድን ሰርቫይቭ ያደርጋል ብዬ አላስብም። ሙዚቃ፣ መጽሐፍ፣ ፊልም እና የመሳሰሉት ነገሮች ባይኖሩ ኖሮ I don't think humanity would have survived COVID. ግን የመጀመሪያ ቪክቲሞቹ ደግሞ የጥበብ ሰዎች ናቸው። ቢካዝ አንተ እንዴት ሰርተህ እንደመጣኸው ማንም ሳያውቀውም ክሊር አድርጎ ሲያዩት ኢንጆይ ሲያደርጉት ነው እነዚህ ልጆች ጎበዞች ናቸው ምናምን የሚል ሶ ኢትስ አን አንታፕድ ታፕ ያልተደረገ ሴክተር ነው። አሁንም ቢሆን ኢንቨስት ቢደረግበት በጣም ብዙ መስራት የሚቻሉ እነ ዲኤስቲቪ እና ካናል ፕላስ መጥተዋል። እነ ኢትዮጵያ ቴሌቪዥን ለፍቅር እስከ መቃብር ወደ 8 ሚሊዮኖች ነው የከፈሉት። 30 ብለው ነው 60 ነው ያው ከ30 በላይ ስለሆነ ችግር ምን ያህል ሰው ነው
ከዛ ፕሮዳክሽን በስተጀርባ የሚከተለው የጥበብ ዘርፉ አሁን እኛ ከጥበብ ዘርፉ ጋር ያለን ግንኙነት ምንድነው? የጥበብ ዘርፉ ቫልዩ ቼን ነው ቢልድ የምናደርገው። እኛ አሁን እንዴት ነው ቫልዩ ቼኑን ቢልድ የምናደርገው? ሶ ወደ ዩኒቨርሲቲዎች ሄደን አካውንቲንግ፣ ማርኬቲንግ፣ ማኔጅመንት፣ ኢኮኖሚክስ፣ ሶሺዮሎጂ፣ አንትሮፖሎጂ፣ ህግ፣ ኮሚኒኬሽን፣ ጆርናሊዝም እነዚህ ሁሉ ሄደን እና አካውንቲንጎች አካውንቲንግ በብዛት የሚማሩት ባንክ ለመቀጠር ነው ወይም ያው ሪሌትድ ህግ ወይ አቃቤ ህግ ነው ወይ ሎ ፈርም ነው። እና we took a few of them እና ፊልም ውስጥ አስገባናቸው። ሶ አሁን ኢኮኖሚስቶችም አሉ። አሁን ለምሳሌ ይህንን የሚሰሙ ኢኮኖሚስት ተማሪዎች ካሉ ለቤት ስራ የምንሰጣቸው የአንድ ሙዚቃ ዋጋ ስንት ነው? What is the value of one music? የጨው ቫልዩ ይታወቃል፣ ዋጋ አለው፣ ተመን አለው። የቡናም የሁሉ የብዙ ነገር የሙዚቃ ቫልዩ እንዴት ነው? ምን ያህል ነው? የፊልም የአንድ መጽሐፍ ለምንድን ነው የምንጠይቀው? ከኢኮኖሚክ ቫልዩ አንጻር ስታየው የጥበብ ዘርፉን የምታይበት አይን ይቀየራል። ስቶር ኢንተርቴንመንት መሆኑ ይቆምና ያንን ኢንተርቴንመንት ፕሮዲውስ ለማድረግ ምን ያህል ወጪ ይወጣል የሚለው ይሄን ብዙ ጊዜ ጠይቄ ነበረ። ግን ለምሳሌ እነ ዲኤስቲቪ እና ካናል ፕላስ ከብዙ የፊልም ሰሪዎች ጋር አብረው ይሰራሉ። ዲስክሎዝ ቢያደርጉት ምን ያህል ገንዘብ ኢንቨስት እንዳደረጉ እዚህ ላይ ብዙ ፖሊሲዎች ሺፍት ይፈጠራል። ምናልባት ኢንዱስትሪ ፓርክ ሌቭል ፖሊሲ ሺፍት ሊያመጡ ይችላሉ። ለምን አሁን ባለው አቅም ይህን ያህል ኢንቨስት እያደረጉ ከሆነ ነገ ዩኒቨርሲቲዎች አንደር ግራጁዌት ላይ ፊልም ላይክ አካውንቲንግ ፎር ፊልም፣ አካውንቲንግ ፎር ሚውዚክ፣ ሎ ፎር ሚውዚክ፣ ኢኮኖሚክስ ፎር ፊልም፣ ኢኮኖሚክስ ፎር ክሬቲቭ ሴክተር፣ ሶሺዮሎጂ፣ አንትሮፖሎጂ ፎር ክሬቲቭ ሴክተር እያሉ ቢያስተምሩ የስራ ጋፑንም በደንብ አድርጎ አኮሞዴት ማድረግ ይችላል። ይህ በእንዲህ እንዳለ ያው አሁን ዊ ሃቭ ኦፕንድ አ ሎት ኦፍ ኦፖርቹኒቲስ ፎር አካውንታንትስ ላይክ ዘ ክሪኤቲቭ ሴክተር ውስጥ ኤክስፔክት ማታረጋቸው ማለት ነው። ወደ ፕራይሲንግ ስንመጣ አሁን ቅድም የኢኮኖሚክስ ተማሪዎች ያልኳቸው የአንድ አድቨርታይዝመንት የሰላሳ ሰከንድ አድ how much does it cost to let it ጀምር? አዱ የሚሰራው ማን ነው? ስንት ቲም አለው? ቢሮ ኪራዩ ስንት ነው? ወርሃዊ ገቢው ምናምን እያልክ ካልኩሌት ስታደርገው ፎርማል ቢዝነሶች ሞር ፎርማላይዝድ ይሆናል። ኤክስፐንሲቭ ውድ ነው ውድ አይደለም የሚለው አንጻራዊ ነው። ግን ማንኛውም ዋጋ ለማንኛውም ሰርቪስ ሲወጣ እንዳለው ያ ነው ኮስቶችን ካቨር ታደርጋለህ። እኛ ሀገር ምናልባት በጥበብ ዘርፉ ላይ ብዙ ቫልዩ የሌለው የኢንተሌክቹዋል ራይት ነው። ኢኮኖሚክ ራይት አለ፣ ኢንተሌክቹዋል ራይት አለ። አሁን ክሬቲቭ ሴክተሩ ትንሽ ለየት የሚያደርገው እሱ ዮር ኢንተሌክቹዋል ራይት ኦልሶ ሀዝ ቫልዩ። ስንት ነው የእሱ ዋጋ ነው? አሁን የቅድሙ የአንድ ሙዚቃ ዋጋ ሲባል አምርተው ሲዲ አድርገው ወይም ሬከርድ አድርገው ምናምን ብቻ ሳይሆን ኢንተሌክቹዋል ሳይድ ኢኮኖሚክ ቫልዩ ይታወቃል። ሶ አሁን የጥበብ ዘርፉ አዲስ አበባ ውስጥ ያለው ኢትዮጵያ ትልቅ ነው። አዲስ አበባ ደግሞ የኢትዮጵያ ሜልቲንግ ፖት ነው ማለት ካምስ ዘ ክሪኤቲቭ። ሌሎች ፕሮክሲ ከተማዎች እንደ ሐዋሳ፣ ባህር ዳር፣ ድሬዳዋ፣ መቀሌ፣ ደሴ ምናምን እዛ ያሉት አዲስ አበባ ያለውን የማርኬት ኤክስፖዠር አያገኙትም። ሶ እነሱ ላይ እንትን ማለት ምናልባት ላይ ሞላ ይችላል። አዲስ አበባ ላይ ዋጋውን ላይ ችግር የሚፈጥረው ምንድን ነው? ብዙ ዘርፉ ውስጥ ያሉት ባለሙያዎች ኢንፎርማል ናቸው። በፍሪላንስ ፍሪላንስ ውስጥ አሉ። አሁን ጊግ ኢኮኖሚ ፍሪላንስ የሚለው ብዙ ኤንትሪ ሌቭሉ ቀላል ነው አልኳለ ቅድም። ስለዚህ በብዛት አሉ። ዋጋውን ዲተርማይን ማድረግ ይከብዳል። አንድ ያየሁት ነገር ግን ምናልባት ዛሬ ገንዘብ ያጠራት ወይ ያጠረው
ክሬቲቭ እና ነገ ገንዘብ እጁ ላይ በደም ወይ እጁ ላይ በደም ያለው ክሬቲቭዎች የሚጠሩት ዋጋ ይለያያል። ስለዚህ need based pricing ነው ብዙ ጊዜ ያለው። በ500,000 ብር ዋጋን የሎጎ ወይንም የብራንዲንግ ዋጋና በ50,000 ብር ያለው የብራንዲንግ ዋጋ የሞያው ወይ ባለሞያው ባክግራውንድ ነው። 10 አመት 15 አመት 20 አመት በላይ ከሰሩ ድርጅቶች ጋር ብራንድህን አንድ ላይ ቢውል ስታደርግ ያለው ቫልዩ እና 2 አመት 3 አመት ከሰሩ ጋር ያለው ሲኮምፔር ስታደርገው ብሩን እዛ ላይ ታገኘዋለህ። ሁለቱም ይሰራል አይሰሩም አይደለም። አሁን ምንድነው የጥበብ ውጤት እኛም ጋር አንዳንድ ጊዜ ያለው ጋፕ ምንድነው? ኦ ይሄ ያምራል ኦ እቺ በጣም ቆንጆ ነው የተሰራችው ማለት ይላል። እኛ ደግሞ ምንድነው ምንድነው አይ የውበት ጉዳይ አይደለም ክላይንቱ አፕሩቭ ያደረገው ይሄን ነው። አዎ ክላይንቱ አፕሩቭ ያደረገው ደግሞ ብታዩ ደግሞ እዛ መጋዘን ውስጥ ደግሞ ያለው ደግሞ በጣም ብዙ ነው። ስለዚህ በያምራል ባያምርም አይደለም ዋጋም እንትምን ግን ኢንፎርማል ፓርቲሲፐንትስ ኢን ዘ ክሬቲቭ ሴክተር ዲተርማይን ዘ ፕራይስ እኛም አፌክት ያደርገናል። የሆነ ጊዜ ዋጋ ሰብሮናል ብንል ብንሰራ ሌላው ትልቁ ችግር የፕሮኩርመንት ኢሹ ተቋሞች እንዴት አድርገው ነው ክሬቲቭ ሰርቪስ ፕሮኩር የሚያደርጉት የሚለው ስታይ ቲኦአር ይወጣል ቴክኒካል እና ምናምን ፋይናንሻል ትባላለ። ያው 70 30 60 40 ትባላለ ግን አት ዘ ኤንድ ኦፍ ዘ ዴይ በፋይናንሻሉ ነው ኢቫሉዌት የምትደረገው። ቴክኒካል አልፎ በዋጋ ችግር የለውም ዋጋው ውድ ቢሆን ብሎ የሚያሰሩ ተቋሞች አሉ ግን በጣም ጥቂቶች ናቸው። እነሱ እነማን ናቸው ብለህ ስትሄድ በደንብ ኤክስፖዠር ያላቸው ኢትስ ወርዝ ኢት ብለው ያያሉ። ስለዚህ በዋጋ አያወዳድሩ። ለዛ ነው ቅድምም ኢንተርናሊ ኢቫሉዌት የማድረግ ካፓቢሊቲ ከሌለው ቲሙ ሴፍ የሆነው ምንድን ነው በቃ ቅናሹ ነው ያደ መምረጥ ይሄዳል። አሁን ቅናሽ ማለት ምን ማለት ነው? ስለሚሰራ ስለቀነሰልህ ብቻ ልታሰራው ትችላለህ። ከዛ በኋላ ግን አሁን እኛ ምንድነው ያው ዋጋ ያለው ነገር ያው እንግዲህ ክሬቲቭ ሴክተር ውስጥ አይደለም እንሰራ ባያምርም ፋንክሽናል መሆን አለበት ፐርፐዙ ሚት ማድረግ አለበት። አንዴ የሽንት ቤት ክዳን ሸጠናል እና ያው ከአዲስ አበባ ውጭ አሁን ከስተመር ሴግመንት ያደረግነው እንዴት ነው ለገጠሩ ነው አሉ። የትኛው ነው ገጠሩ? ኬት ነው የሚጀምረው? አሁን ገጠሩ ማለት ከአዲስ አበባ በስንት ኪሎ ሜትር ዙሪያ ኖ እንደዛ ሳይሆን አርባን ፐሪ አርባን እሱ የእኛ ዴፊኒሽን ኦፍ አርባን ፐሪ አርባን እና የመሬቱ ላይ የኢንሄሪት ያደረግነውን ዴፊኒሽን ስታየው ለክልል ነው ለገጠሪቷ ነው ለምንድን ነው ማህበረሰቡን ሄደ ስታየው ግን ኢትስ ኮምፕሊትሊ ዲፍረንት። ሶ እኛ እንዴት ነው ሴግመንት የምናደርገው? አሁን ወን ኢት ካምስ ቱ ያው አውትፑት ዋይዝ ማለት አዲስ አበባ ዙሪያ አለ 25 ኪሎ ሜትር 50 ኪሎ ሜትር 100 ኪሎ ሜትር እያለ ይሄዳል። ከዛ በኋላ ኔክስት ከተማ ታገኛለህ። የዛ ከተማ ቢሄቪየር እና አዲስ አበባ ያለው ከተማ ቢሄቪየር ኮምፕሊትሊ የተለያየ ኢን 50 ኪሎ ሜትር ሬንጅ ቢሄቪየርስ ፐርሰፕሽንስ ኒድስ ቼንጅ ስለማወቅ አለማወቅ አይደለም። በቃ ማህበረሰቡ ባህሪ ይቀያየራል ከኑሮ ጋር። አዋሽ ትገባለህ ልክ ናዝሬት ወጥተህ ትፍ ስትል አዋሽ ነው። እዛ ይሞቃል ብለህ ከአዲስ አበባ ጃኬት ደርበህ ወጥተህ ልክ እዛ ስትገባ በፍጥነት ነው የምታወራው። እዛ ሁለቱ ጋር ያሉት ከስተማ አንተ ራስህ አዲስ አበባ ሆነ ያለ ኮንሰምፕሽን እና አዋሽ ስትሄድ ያለ ኮንሰምፕሽን ይለያያል። ሶ ፋንክሽናሊቲው ነው ማተር የሚያደርገው። እኛ የምንሰጠው እኛ የምንሸጠው ኢዝ ኢት ፋንክሽናል ብራንድ ኢዝ ኢት ፋንክሽናል አውትፑት። ሰው አንዳንድ ጊዜ የክሬቲቭ አውትፑት ወይንም የአድቨርታይዚንግ እንደ ኤክስፔንስ ይታያል። እንደ ኤክስፔንስ ካየው ለእኛም ይቀለናል ኤክስፔክቴሽን ስለሚወርድ ማለት። እኛ እንደ ኢንቨስትመንት ነው የምናየው። ይህንን ማስታወቂያ ስላሰራ ይህን ያህል ሚዲያ ስፔስ ስለከፈልክ ምን ያህል አርን አርገሃል የሚለው መታየት አለበት። ስለዚህ አሁን ዋጋ ስለሆነ ውድድሩ እንጂ ኤክስፔክቴሽኑ ስላልሆነ የምንወዳደረው በዋጋ ነው። ስለዚህ ሰበርን ዋጋ በጣም ነው የወረደ ነበር እና መወዳደር እንደማንችል ነው የገባን በዛ ዋጋ። ኤንድ የገጠመን ችግር ምንድን ነው? በቃ ወጣቶች ናቸው
أنت كوت أتوشكا ممس حصلنا بزنسو أبراشو أنت ما تمتشلو كون سرفايف ما رجعت شلو مية ميل مكره سامت ستة. على الأقل كتب لنا who's evaluating سنسون أنت ميلو أكاتوس تمرت بيتوس ماركتينج ديبارتمنت وش من يحل سيميستراتشون وصل براندينج ميستم وصل value creation ميستم وصل product development ميستم ويس من يحل سيميستر إنه يا فيليب كوتلر يا فيليب كوتلر مسافوتشن يا سلازتين أهلكوا يولد شاسرة مستعمة تمرت مسافران صار ديتل كازني على كروزين أو كيمبرسي تمرق أو بماركتينج إنه father of marketing من أبله رماني شوي our father man like you know how could twitter us be here but our low momentum من ده نو a rich guy can buy a full social media platform have the financial capacity راسه يتشال اديس بلاتفورم مكير conflicting نبر the bird is gone and down man world wildlife ميبال ماستوكي اسرتو بتر let's preserve our birds life man one in eight birds get extinct around blue مثلا مثلا اكس نادر fascinating يا هينو ماركتينج مان يا هينو براند مان يا هينو كوميونيكيشن مان يتنابطال يا انداندو ترانتنا لما تجمعوا ترانتنا يدرسبت انجي يتولدوا كو قوي እና ኢቮልቭ ያረጋል ሁሉ ጊዜ ትሬንዱን ይጠብቃል ለዚህ ስንት ለዛች ማስተዋቂያ ስንት ከፈልክ ብለህ ብትጠይቀው ስንት ከፈልክ ሳይሆን ስንት ሰው በዋይልድ ላይፍ በኩል ከአንድ 8 ወፎች ወይንም ከአንድ 7 ወፎች እንደሚሞቱ አወቁ ብለህ ስታደርገው it took them only one ad ማስተዋቂያ ዶክመንተሪ መስራት እና ለለባቸው እና ፕራይሲንግ ላይ አሁን ሄለ ክሬቲቭዎች ነው አንደኛ ነገር እኛ ባህላችን ታላቅ የሚባል አመለካከት አለ አይደል ታላቅ ሲመጣ ምናን የሚለው እሱ የትም አይሄድም ያው በንቶ በንንቀው ምንም ብንለው 10 ሰዓት የሰራና 10 ሺህ ሰዓት የሰራ አውትፑት አሉ ከኛ ጋር ኢንተርኖች አሉ አንድ አመት ያልሰሩ ልጆች ከነሱ ጋር ላንድ ያረግነው ፕሮጀክቶች ብዛት ብታየው አዎ we have to pay them properly ስለሰሩ ማለት አዎ ግን በጣም ጎበዞች ስለሆኑ አር ዳይሬክተር አላረግናቸው ሊሆን አይችል አዎ ደረጃውን መውጣት አለ አክቹሊ መሰላሉ መውጣት አለባቸው ሶ ቤዚክ ፕራይሲንግ ዝም ነው በጣም ቤዚክ አንደኛ ምንድነው you need to have a process የምትሰራበት process በዚህ ጀምሪ አንደኛ ሁለተኛ ሶስተኛ አራተኛ ምናምን የምትለው ማለት ከዛ ያ process ከታይም ጋር ይገናኝ ምን ያህል ጊዜ ፈጅባል ይሄን ሰዓት ስራ ለመስራት አሁን ፍሪላንሶች ብዙ ጊዜ ራሳቸውን ወጥመድ ውስጥ የሚከቱት በዛ ነው አንድ ብቻ ናቸው ወይ ሁለት ናቸው እና ሶስት ስራ ይቀበላሉ እኛ ቢዝነሶች ነን 10 15 ክሬቲቭዎች ናቸው እጃችን ላይ ያሉት እና አምስት ስራ ስንቀበል ዲስትሪቢዩሽን አለ እነሱ ግን አሁን ፍሪላንሶች ግን ሲሆን አራት ስራ ይዘ አንድ ስራ ብቻ ነው መስራት የምትችል ለዚህ ሌላ አራት እዚሁ እጅ ላይ ሆኖ በቃ አንተ ቢባ ይበላሽባል ነው ተፈይደው አያነሱ እና እንደውም ባለፈው በቃ ሌላው ይቀራሉ በቃ ግራፊክ ዲዛይነሩ የሚቀር ምን ነው የሚቀር ብቻ ስልክ የሚያነሳ ግራፊክ ዲዛይነር ስልክ አሁን አይዋር ለሪኳየርመንቱ እንዴት እንደሚወርድ ተገከላ ከበጣም ጎበዝ ግራፊክ ዲዛይነር ይልቅ ስልክ የሚያነሳ ቢደርስላቸው ባይደርስላቸው አይ እንደዛ ከሆነ እስቲ ቆይ ሲል መስከተው ይለተ ይሄ ፕሮሞሽን አይደለ ግን ዲሲፕሊኑ ሶ መስራት ምን ይችላል ከበጊዜ ነው ከጊዜ አንፃር እና ፕራይስ ማድረግ ምን ይችላል ጊዜያችን አው ግን አሁን አንዱ እንደ ቻሌንጅ ማየው ገበያ ላይ ለሌላ ነገር ላይ የክሪኤቲቭ ብቻ ሳይሆን ኮስት ቤዝ ያረገ ፕራይሲንግ ስታረግና ላይክ ጊዜ አካውንት አርገህ ግን ሌላ ሞዴል ኦፍ ፕራይሲ ብታረግ ለምሳሌ ቅድም ስናየው ቴዲ አፍሮ አንድ ዘፈን ለማውጣት እና ሌላ you know መከከለኛ ታዋቂ አርቲስት አንድ ዘፈን ለማውጣት የሚፈጅባቸው ጊዜ እኩል ሊሆን ይችላል ግን ገበያው ላይ ያለው ቫልዩ አንድ አይነት አይደለም
እንደዚህ ክሬቲቭ ባለሙያዎችም አንድ ሰው አዲስ ጀማሪ ሰው አንድ ስራ ሎጎ ስራልኝ ብለው ወር ሊፈጅበት ይችላል አንድ 20 አመት የሰራ ሰው ግን ያንን በ20 ደቂቃ ሊሰራው ይችላል so ይሄ ታይም እና ኮስት ቤዝ ያረገ ፕራይሲንግ ከዚህ ጋር ላይክ ክላሽ የሚያረግ ነገር ይመስለኛል it does አሁን by the way በጣም ብዙ ጊዜ ወደ ኋላ ቢቆጥተን ምንድነው ትምህርት ቤቶች ስለሌሉ ፎርማል የሆነ ሴክተር አይደለም ጋቨርን እያደረግን ያለን በካልቸር ቤዝድ ሴክተር ነው የትልልቅ ኤጀንሲዎች ካልቸር አለ የትንንሽ ኤጀንሲዎች ካልቸር አለ አሁን ለምሳሌ ውጭ ሀገር ባንኮች ብናይ ሁለት አንድ ኤጀንሲ ብቻ አንድ ባንክ ራን የሚያደርገው ብዙ ነው ትልልቅ ነው ሰርቪሶቻቸው በጣም ትልልቅ ድርጅቶች ናቸው አሁን ምንድነው ፕራይሲንግ ራሱ እኔ ለምሳሌ ስለ ፕራይሲንግ እንደታወቅ ብትለኝ መጽሐፍ ገዝቼ ነው ማነበው ፕራይሲንግ ስትራቴጂስ በጣም ብዙ አይነት ፕራይሲንግ ስትራቴጂዎች አሉ አሁን ሌላው የተቸገረው ምንድነው አሁን ቀደም እንዳልኩ ሙዚቃ የመስራት ፕሮሰሱ አንድ አይነት ወጣት ወላክ ጀማሪ ስትሆን ብርድ ልብስ ውስጥ ቁጭ ብለ በስልክ ሂፕሆፕን ቀርጸ ኤዲት አርገ ጀማመረ ታውጣለ ቋቋ ቀሽቀሽ ያለም ቢሆን ይስማላል ወደ ነቴዲ አፍሮ ሌቨል ደግሞ ስደስ ደግሞ ከማይኩ ይጀምራል ከእንትኑ ሷን የተቸገረው ቤዙ ምንድነው what is the base price ማን ነው ያንን ቤዝ ፕራይስ ዲተርማይን የሚያደርገው አሁን ኢኮኖሚስቶቹ ምን ፈልገው ለዛ value ከvalue አንጻር ቢታይ የቴዲ አፍሮ value ራሱ በትክክል ይመጣል ዶክተር ቴዲ አፍሮ ስለሆነ ማለት አሁን ሮፍናን አለ ለምሳሌ አሁን የሮፍናን value ስታየው well on that's a very good example of a personal brand የራሱ ሴግመንት አለው የራሱ ቤዝ አለው ነገቷት ሙዚቃውን ቢለቅ ቶሎ ዩቲዩብ ላይ እና ዮሐናም እንደምና የመሰሰሉት እና ካስማስ very interesting strategies behind them ግን አሁን ቀደም እንዳልኩ የታላቅ ጉዳይ አለ አሁን ቴዲ ስንት አመት ይሰራል ያም ሪስፔክት ይደረጋል አሁን የጥበብ ዘርፍ ላይ ሲመጣ ቅድሚያ ይሰጣል ላይክ ቴዲ አፍሮኩ ግን አጠቃላይ ስታየው አሁን ያለው የፕሮዳክሽን ፔስ እና በእና አስቴር ጊዜ የነበረው የፕሮዳክሽን ፔስ ስታየው አስቴር አወቀ ባለፈው ስንተኛ አልበም ነው የለቀቀችው በጣም ስተኛ ምናምን አልበም ነው እና ጉድ ነው ምትለው 25 ሙሉ አልበም ተሰርቷል ትላለ አዎ ቀቀሉ ሙሉ እናሱናል እንዴ ምን ሰማው አሁን ስትመጣ ፕሮዳክሽን ፕሮሰሱም ራሱ እየተመረተ ማለት ነው ብዙዎች በጣም የምንወዳቸው ዘፋኞች አንድ አንድ አልበም ሁለት ሁለት አልበም በ10 አመት ልዩነት ምናምን ነው የሚወጣው so expensive ምን ነው ለመስራት የምትገዛው ኮምፒውተር የምትገዛው የዚህ ማይክ ዋጋ ቢታየክ you will understand pricing ላይ ሲመጣ አሁን አቦ ሰጠም እኛም ጭምር so we tried to do a research honest research እና ብዙዎች ክሬቲቭዎች ስንጠይቃቸው ዋጋ እንዴት ነው የምታወጡት እናንተ ሲሉ was like በቁርጥ ቁርጥ ማለት ነው ማለት ነው ምን ላይ ነው የምትነሳው ምን ደው የምትቆርጠው የድርጅቱ ስም ምንድነው እናንተ ባላችሁ የድርጅቱ ስም ኦኬ እንትነው ስለዚህ አሁን UN ኤጀንሲ ሲሆን የሚሰጠው ዋጋ እና የጤና ጥበቃ ሲሆን የሚሰጠው ዋጋ ያው ያ UN ኤጀንሲ ለጤና ጥበቃ ነው ዴሊቨር የሚያደርገው አንድ አይነት እንትን አለ ብቻ ፎርማል ያልሆነ ዘርፍ ማን ሁሉም ባለቤቱ ምንድነው በአይነ ስውር አገር ውስጥ አንድ አይን ያለው ንጉስ እንደሚሆነ ዳዳት ማታራይ ማን እንዴት እንደሚመረው አላቀም ግን ፎርማል አይደለም ሴክተራችን ስለዚህ ብዙ ጥናቶች ይፈልጋል ግን እኛ የሆነ ጊዜ የሆነ ነገር ሞክረን ነበር በቃ ቤዝ ፕራይስ የሚል ፐብሊሳይዝ ልናረግ ማለት ለምንድነው እኔ ብራንዲንግ ስሰራ ከ50 ሺህ እስከ 500 ሺህ ማስከፍላለሁ because 50 ሺህ ሲሆን አብዞርብ ማድረግ ይችላል 500 ሺህ ሲሆን አብዞርብ ማድረግ ይችላል 500 ሺህ ስለሆነ ትርፉ 450 ሺህ ብር ነው ማለት አይደለም ወጪው ሜዛን ያ የምታመጣው ክሬቲቭ በቴዲ አፍሮ ብራንድ አሰራላለሁ ማለት ነው ከፈለው ከዛ በኋላ
كوستوم عن سلام باي فابريكا سلونة رو ماتيريا لامتاتا جنة قستة من عامل بلاد اللي متاس كلات لانو انفست متارك سو بتعم بزو قابل نزي قابوش الممولاتين من جلوغن عند لايبا من داد نا برايسون عهان للناس قابل لما بزوش كريب فريلانسوش سي قوردو هاي بهم ساشيبر براندينج سراجة منو مولو بمولو كبزنس يوتو نجو جالو because yani kaza sawo chelela sa selezi when you are pricing and then another opportunity cost malet ehin sira sasara lela min sira yekerabinyna ehin sira bal sara lela min sira lesa yachillalo andenya asu ulettenya sira pricing betam menaba balebet because rasu strategy pricing strategy draw marketing that I'm actually draw adella the marketing andenya p pricing so we balamayoch mandat alleb sile accountantoch hisab lay economics lay man miser nezi kuchulen temakakren no value mera bemengis derejam dresim lemna qarbo tiyake no zerfu standardized indet no mohon yemichilo sibal still so kedem odalku memelese wede creative sector memelese lo no ye creative sector un value chain build yemna dergalle no እኛም የምንኖርበት ኢኮሲስተም አንደኛ ጤነኛ እንዲሆን ሁለተኛ ከዚህ ውጪ ሌላ ስራ እንሰራለን ክሬቲቭ ሴክተሮች ኢምፖርት ኤክስፖርት እና አልጀምር ነው እስካሁን ጀምር ድረስ በዚህ ነው ሰርቫይቭ የምናረገው እና ቫልዩአችን ነው አንደር ፕራይስ የተደረገ ያለው ግን ከማጋ ነው የምትጋፋው ማህበረሰቡን ለማስተማር ለማሳየት ስለ ቫልዩ ምናምን እንትን ማለት እንፈልጋለን ግን it's work in progress I think yalko turu imeslayal and ben lemsale I think anim buzu so buzu gize waga miserao ba cost no cost based on pricing no and the sector li le ayichilal gin recently and training wasche nebara pricing strategy yegmashkal kaza bohala demo and mesafim yetosenu leloch videoch maiche nebara na andu wedemb understand yaraku the value based pricing no እንዳውም ያየሁት የክሬቲቭ ሴክተር ላይ የሚያተኩር ዩቲዩብ አካውንት ላይ ነው ዘ ፊቸር ይባላል ግን ፊቸሩ አር ኢኤልኦም ኤፍ ዩ ክሪስ ዱ ቱ ዩ አር ያ ለኛ ለኔም ብዙ ባክግራውንድ እሱ እንዳውም ሁለታችንም መላጣ መሆናችን ስለዚህ ያረጋላ ታረጋ በቀረን ግዜ የኢትዮጵያ ክሪስ ዱ ራ the broadcasting agents the broadcasting authority in Ethiopia like ETV Ethiopia television 48 million ብር አውጥቶ ፊልም አሰራ ሲባል አሁን ይሄ ከአሁን እንት ላይ ያለው ፋሲሌሽን ላይ ያለው እዩ ስሙ 48 million ብር ለአንድ ፊልም ለአራት ኤፒሶድ ምን ማለት ነው እንዴት ነው ይሄ 48 million ለሚከፈለው ባለሙያ ልክ ነው ፕራይሱ አይመስለኝም በዶላር ኮንቨርት እናርገው ብለ 900 ሺህ ብር በ50 ብታካፍለው it is 450 like 45000 ዶላር ማለት ነው ና ንዛም ላይ ሞላ ይችላል ነው እና አይ ለው አቀፍ አይ ሞላ ቶታሊ ስንት ይመጣል መሰለህ ወደ 800 ሺህ አካባቢ ነው የ40 ምናምን ሚሊዮን ራስ 40 ሺህ ዶላር ራስ ያው ዝም ብለህ በቃ ዶላር ዋጋ 50 ብር ነው ብንል ከነ እንትኑ ተቀናንሶ ላይክ ፎር ዘ ሴክ ኦፍ ካልኩሌሽን 40 ሺህ ዶላር ፐር ኤፒሶድ ቱሩ ነው ባይ ዘ ኢትስ ኤ ቬሪ ቬሪ አሜዚንግ ፕራይስ ለምሳሌ 40 ሺህ ዶላር እንደሚመጣ ታውቃለህ 2 ሚሊዮን ብር ነው 2 ሚሊዮን ወደ like 18 ዶላር አካባቢ ሆነ 18 ኦኬ ያው እሺ ካልኩሌሽኑ ማስተካከለ ካተለ ያ ምንድነው አሁን እዚህ ጋር ያለው እንደውም ባለፈው አንድ ባለሙያ ሲያወራ የኤድናሞል ፊልም ማሳየት ማቆ እዛ ጋር ታች ፖፕኮርን ከሚሸጡት ጀምሮ ማስቲካ ከሚሸጡት ጀምሮ እነሱንም አፌክት ያደርጋቸው አሁን ቫልዩ ቼን ማለት ይሄ ነው it's not about someone is a very good filmmaker yani abqaqto no misaro alkede ibaqal adall ibaqal betam tinish lezal yemiakil tarik gen mindenno gen toro no endezi mawtas mejemero rasu betam lemen miqatlo investor ethiopia television bayhon
እንገባ አይደለ? ምናልባት ማን ያውቃል ኢትዮጵያን ኤርላይንስ ሊሆን ይችላል። አዎ ትሩ ንግድ ባንክ ሊሆን ይችላል። አዎ ይሮ ነው። አዎ ይመጣል ባይዘ ወይ እዚ ሰሞን ያ ነገር ፖድካስት ላይ አውርተን አሁን ቀረጻ ላይ ቢዚ ስለሆነ ነው። አይ ነው የአርት ኢንዱስትሪው በደንብ ማየት እንፈልጋለን። እንዳልከው ግን እኔም ሳጀስት ማድረገው አይ ቲንክ የዛ የዘ ፊቸር ላይ ይሄ ቫልዩ ፕሬዝ ፕራይሲንግ ግን የጻፈው ሰው የመጻፍ ነው የጻፈው ሰው ይሄ እንግዳ አርጎ ያወራው ስለላ አይ ቲንክ ለብዙ ክሪኤቲቭዎች ቢያይ ጥሩ ነው ብዬ ያስባለሁ። ኢትስ ጉድ እኛም ያየነው እሱ ነው። ግን ያው ዲሞራላይዝ ለማድረግ ዲስካሬጅ ለማድረግ ሳይሆን ኮንቴክስት በጣም ኢምፖርታንት ነው። የነሱ ማርኬት በጣም ኤላቦሬት ተከከለ። እኛ የሚከፋን ምንድነው እና ክሪስ ዱናይተን ነው እዚ ያለው ኮንቴክስቱን ፈልገ ፎር ኤግዛምፕል የምንፈራረመው ኮንትራክት ቢልድ ያደረግነው አሶሲኤሽን ኦፍ አሜሪካን ግራፊክ ዲዛይነርስ ከሚባል አሶሲኤሽን የነሱን ኮንትራክት አውጥተን እንደገና ጻፈነው። ስድስተኛ አምስተኛ አመት ዩኒቨርሲቲ ተማሪዎችን አምጥተን ሎ ትምህርት ሎ ስኩል ተማሪዎችን አምጥተን ይሄ በዚህ ፕሮክሊሜሽን በዛ ፕሮክሊሜሽን ምናምን ተብሎ ይህንን አውጡ ታይሆንም ይሄኛው ቆንጆ ነው እናንተ ብሎ ኮንቴክስቹላይዝ አድርገናል። ሶርስ ኦፍ ኢንፎርሜሽናችን ሁላችንም አንድ አይነት ቢሆን ኮንቴክስቹላይዝ ማድረግ አይከብድም። ትክክል። እኛ ቫልዩ እንዴት ነው ዲተርማይን የምናደርገው? ቅድም ለነገርኩ ነው 10 አመት ከሰሩ ክሬቲቭዎች ጋር ያልሰራነውን ስራ 1 አመት ከሰሩ ክሬቲቭዎች ጋር ሰራን። የ10 አመት የሰሩትን ክሬቲቭዎች ቫልዩአቸው በፍጹም ልንነካው አንችልም። ደባባባ እነዚህም 1 አመት የሰሩትን ወደ 10 አመት ወደ ሰሩት ቫልዩም ደግሞ አንደር ድረን ማምጣት ደግሞ አንችልም። አሁን ዳስ ወር የኮንቴክስት ጋፕ የተፈጠረው እዛ ላይ ነው። 48 ሚሊዮን ብር ተከፍሎት መስራት የሚችለው በአሁን ሰዓት ሰው መሆን ብቻ because he has a track record or እሱ ተመሳሳይ track record ያላቸው መስራት ስለሚቻል ብቻ እኔ ራሱ ብትሰጠኝ I don't know how to manage it to be honest with you። አንድ የሶስት ደቂቃ የማይሆን አድ እየሰራው ነበረ ለአንድ በአዲስ የጀመርነው የቨርቹዋል ትምህርት ቤት አለና ለዛ የሚሆን እንደ 3 ሰዓት ነው የፈጀብኝ። የወጣው 3 ምናምን ደቂቃ ነው ግን የምትደግመው ነገር ብዛት እንደዚሁን እዛ ቁጭ በል በዚህ ግባ በዚህ ውጣ ይሄ ነገር እዚህ ያስተካክል ኢነርጂ በቂ አይደለም። ስ ላይክ በጣም ይሄ የአርት ላይ ያሉ ሰዎች በጣም አፕሪሼት እንዳደረግ ነው ያደረገኝ። ቴንክ ዩ ያው ከእንትኑ አንጻር ከልፋት አንጻር ስላየኸው አሁን አንተ ቫልዩን ዲተርማይን ማለት ትችላለህ። ትክክል። ልትከፍል ስትል ታውቃለህ። የሂሳብ ባለሙያ ቀጥረህ ልታሰበው ስትል የሂሳብ እውቀትህ ማተር ያደርጋል። ከዛ ባለሙያ ጋር ለመስራት the same with the creative sector so አንደኛ ነገር ጾታን ወንድ ሴት ለምን አይል ሁሉንም ያሰጥ። ሁለተኛ ነገር እድሜ የለው as young as possible as old as possible ያሰጥ። ስለዚህ ቀላል ማህበረሰብ አይደለም እዛ ውስጥ ብታገኘው። ግን ከምን ይጀምራል? ቫልዩን ደግሞ ማን ነው የሚሰጠው? ኢንቨስት የሚያደርግበት። አሁን ለሙዚቃ ስናታቡ ከባህል ከሃይማኖት ከምን ጋር አይደለም ግንኙነቱ። ቅድም ያልኩት ነው መድገም ፈልገው ኮቪድን ሰርቫይቭ ያደረግነው በቲቪያችን ምክንያት በመጻፎች ምክንያት አዘርዋይስ ማንም ሰው ጤነኛ ሆኖ አይወጣም። 5-6 እንደውምኛ ቀለል ነው መከበላል ነበርም። የውጭ ዓለሙን ስታየው ግን ብዙ ነገር አልፈውበታል። ለዛም ነው እና ኔትፍሊክስ የስትሪሚንግ አፖች ኤክስትራ አማዞን ቢሊየነር የሆነው ወይስ ኮቪድ ጨመረ ማለት ነው። ከዛ በዞስ because he distributed contents the same with everybody ቀደም ያልኩት ምንድነው የነ ክሪስ ዱናን ኢምፖርታንት ነው by the way እሱ ብቻ ያገኘው ማንንም ሰው ያገኙትን እውቀት በቃ ፈልገው አምጥተው ግን ቴስት ማድረጊያ መድረክ ራሳችንን እንፈጥር። of course እኛ ፕራይሲንጋችንን የክሪስ ዱናይተን ፕራይሲንጋችንን ቴስት ያደረግንበት
بزنس أشر. تبي أنا استوجب. تللك كان زوج جاسك بارد بتجزيال. عندنا من دعمو. ألقى باتشوم تبلن دعمو. واقع ماسك بتن هاي سوالف ألقى باتشوم تبلن دعمو. رجعت تتدرجنا شو مال. يا وكر نمتان. يا ثمار نمتان. Again, are you willing to do so? And if you are willing to do so, well. وكتاچن كتمساساي منغر بايونو انيا ما هون مندنو يادرغن يالنو وكاتو لبفتر نو يموكرن يالنو منالوات ياو بيمري بودكاست سم ميبي اند ميني وركشوب انازاجاجالن هاو تو برايس يور كرييتيف بزنس اور كرييتيف اوتبوتس بامي سلازي ترو بتا عارف نغر بس لمري بودكاست يمسيت ستات بامي دومبور اندي اند ايفنت يا 7 سلوهنه وين بيو هلتورو اندي maybe and an event is like focus here aga creative community like focus here aga naragwalen thank you so much will generous na seminar selenyo mnayo ngri bizu aynet ye visibility create mnaragbacho weyim mnastawqobacho mangeroch inoraluna lemsali dildiyoch alu didi lay mnayo ale dom yone lezinya program linkedin indegena sinayo yone ye داشن بانكنا في واشنطن عند اينت كلر جون لوجو نيالون يايو نبره سو فلاي اوفر روشالو راديو على يو نو بيو تاو دمو بنتنوچ اون تررغو هي ماستواق ادريجتوچ ميسقالو بانروچ عالو ستيريم اكابي دمو سنيد سكرينوچ عالو باسوچ عالو بابور على نا اهون انزي انتنوچ like maybe segment ማድረግ ምን ይችላል ኮነ ለየትኛው ነው more የሚሰሩት የትኛዎችን አድቫይስ አደርጋለሁ by the way advertising until your digital platform or digital space us can meet address በጣም ትልልቅ ገንዘብ ማግኛ መንገድ and the agency was media placement nazi above the line advertising category sti kabalo he mainstream media no tankara gonnem allo dakama gonnem allo be tv mastawqiya setlek buzu so yaillal tankara gon yo ka zena bwala no sitastawq benna sarayt fikre demo sitastawqo degmo yebasa degmo yaillal yasakachawallo billboardum yo so yaayeno mindinno bedem ገንዘብ ላለው ድርጅት ትልልቅ ኮንግሎሜሬት ለሆነ እነሱ ብቻ ናቸው አፎርድ የሚያደርጉት ያለ because and billboard በመቶ ሺዎች ነው ኮስቱ በወር ወር በአመት አይደለም እና and billboard ብቻ ይበቃ በመቶ ሺዎች ነው and billboard ብቻ ይበቃ 10 15 billboard ነው የሚፈልገው መገናኛ ከሆነ አትሌት ከአያት ጀምሮ እስከ ሜክሲኮ ድረስ እንደምላለሱትን ሰዎች አድሬስ ለማድረግ አንድ ቦታ ብቻ አይደለም እናሱ ያው አቅም ይፈልጋል ያ ማስተዋቂያም ያልከው ኢቭን ሰዎች ኢንቨስት ከማድረጋቸው የተነሳ ለዛ ስፔስም ይሟሟታል እና አሁን ለምሳሌ ያ ያየው ቦታ ፍላይኦቨሩ ዘሪውን ንጻ የበፊቱ ዘሪውን ንጻ አሁን ማዲስን ሳይተገነባ አዎ ዛጋ እና የባቡር መሻገሪያ ስላለ ክሎግ አለ እና በጣም ኢንትረስቲንግ ቦታ ነው ግን አሁን ምንድነው ፕሌስመንት ነው ፕሌስመንት ሲባል ቢልቦርድ ላይ ኢንቨስት አድርገህ ያወጣው አድ ምን ያህል ሸጧል ስለዚህ ያው ሁሉ ለፍተህ ነጻነት ያው በጣም ከማደንቃቸው ባለሙያዎች ውስጥ አንዱ ነው ለዳሽን ባንክ ነው ማስተዋቂያ የሰራው ወይስ ለዋሽንግተን ክሊኒክ የሚል ነበር ቢኮዝ የዋሽንግተን ክሊኒኮቹ ኮቪድ ቴስት አድርጉ ፍጠን ነው የሚለው ዳሽን ባንክ ደግሞ ቶሎ ቆጠው ነው የሚለውና ማንንጭና ሰማያዊ ነው ደግሞ ሁለቱም ከለራቸው ሁለቱም ብራንድ ከለራቸው ተመሳሳይ ነው ነጻነት መሃል ላይ ነው ያለው አንደኛው ከፍሎበታል አንደኛው አልከፈለበትም እንግዲህ ሁለቱም አስተዋቀውበታል አዎ ኢምፓክቱ እዛሬ ያለው ቀላል ምትለው አይደለም ምናልባት ሳይድ ኢፌክቱ ሜጀረብል አይደለም ምን ያህል ሳይየው ውጭ አቃለው ይሄ አይ ሴንሰሮች ምናምን ያሉት ግን አሁን ምንድነው ኢቭን ያየው ሰው ራሱ ይሄን ያህል ሰው አይቶታል ነው እንጂ ምን ያህል ዲሲዥን ሜከር ነው
من يهالو سلا براندو يملكتوال من يهالو بزوم مثلا ولا وير جند ماركت عاوني كماركتينغ عم يمتعنا البروموشن سايدو على للا so you have to promote سلا زي لماكسيموم ريتش مينستريم ميديونم ديجيتال بلاتفورم لا متاكا ما تبه نانتا بارالا وناندن سافاري كوم عينت جاينتوش دمو سيماتو دقمو بفيت بيراوچو نبرو بيراوچو لترالي كتبوس كبيراوچو منو ماتاي انداو ماندند بيراوچ موتيفيشنال ماستر تاسارتا ማን በዚህ በረቃቀሰ ቢመጣ ሲባል ቢራ ሆኖ ሲገኝ ብዙ ሰው ዲሳፖይንትድ ሆኗል አይ ሪሜምበር ያው ከፖሊሲ ማንጻር አሁን ያ ነገር ስለተከለከለ አሁን ስለማስታወቂያ ስፔስ ኢንትረስቲንግ ኤክስፒሪየንሳችን ለመናገር ስለፈለኩ ነው የባንኮች የቢራዎቹን ስፔስ በተከለከለ ባንኮች ናቸው አሁን ሳፋሪኮም መጣ ሳፋሪኮም ኢትዮ ቴሌኮምም ያው ስማቸውን ስለምንጠራ እንዳያዝኑብን ግን በጣም የምናደገው ካምፓኒ ግን ትሪገር ያደረገው ነገር አለ ያንን ማስታወቂያ በዛ አይነት ስኬል ፑሽ ለማድረግ አሁን ምን ላይ ባላንስ ያደርጋል ማስ ፕሮዳክት ፕሮዲውሰሮች ናቸው ቢሮዎቹ ምስትል ለህዝብ ነው የሚሸጡት ስለዚህ ያንን አቴንሽን ይፈልጉታል ሁሉም ቦታ ፕሬዘንት መሆን ሪፒትድ የሆነ አቴንሽን ሶሻል ሚዲያውን ብዙ አይጠቀሙም ነበረ ግን ያው የፖሊሲ ለውጥ መጥቶ ወደ ሶሻል ሚዲያ ሲመጡ ብዙዎቹ ሚዲያ ላይ ኢንቨስት የሚያደርጉትን ገንዘብ ወደ ኮንቴንት ምን ያህል ቀይረዋል ብለህ ብታየው ያው ኦዲት ማድረግ ሶሻል ሚዲያቸው ነው ወይንም እንትናቸው ምን ያህል ኮንቴንት ፕሮዲስ ያደረጉ ነው ማለት ነው ስለዚህ የነዚህ ትልልቅ ላይክ ኤ አውት ኦፍ ብዙ ስም አለ ኢንሄሪተር ናቸው እኛ ቢልቦርድ እና በቃ ባቡሩ ላይ ያው ምናምን mainstream media በጣም ኤክስፔንሲቭ ነው ስለዚህ ምናልባት ከ100% ባጀት 70%ቱን እዛ ላይ ስፔንድ ልታረክ ትችላለህ አሁን ዲጂታል ፕላትፎርም ደግሞ ሲመጣ ደግሞ የ70% ለሚዲያ የምታወጣው ወጪ ለኮንቴንት ነው ማለት ያለበት ሪቨርስ ያደርጋል አዎ because አሁን ቢራዎቹ አንድ ማስታወቂያ ሰርተው ሁሉም ስፖርት ፕሮግራሙ ምናምን እንደውም ሁሉም ፕሮግራም አንድ አይነት ይመስላል የቢራ ፕሮግራሙ ይመስላል ያ አንደኛው ፑሽ ያደርግ ማለት whereas ያው ኮካኮላ ግሎባል ብራንድ ስለሆነ አሁን ኮካኮላ they do their that's the most expensive bottle almost like $1 billion budget ያለው bottle መሰለኝ ኮካኮላ አንዷ ታውስ ኮንቴንት ላይ ቤዝ ያደርጋል they keep on producing churning up and then at billboard at time and then it was like all the time at this experiment at this kaza bwara min yonal ahon mindinaw ya ingedis ka ahon ito telecom bitel mass service no silkochu bankochu munochu lezi repeated yone image mafter selam yifelu aqmun silalacho yadarisotal እና ያየነው ወረፋ ሲጠብቁ እንደነበረ ነው ባንኮቹ እንደውም ቢራዎቹ ተስቸግሯቸው ነው because ና ያ አመት ይከፍላሉ ያ ታገኙ በቃ አደራረው so ዋናው ነገር ግን እነዚህ ስፔስ የሚሸጡ ጾማቸውን አላደሩ important ነው ማለት ነው አስፈላጊ ነው ግን ለተወሰኑት ነው አቅም ላላቸው ከዛ ሶሻል ሚዲያው ደግሞ ይመጣል ስለ ደግሞ ኮንቴንት as many content build ማድረግ አለብን it is conducive for small businesses ምርታቸውን እና የመሳሰሉትን ለማስተዋወቅ የዛን ያህልም በትልቅ ኢንቨስት ማድረግ አይጠበቅብህ because አቅሙም የለህም የዛን ያህል ፕሮቫይድ ለማድረግ ስለዚህ ያቅም ጉዳይ ብቻ ሳይሆን አምረተህም ሪች ምታደርገው የዛም ያህል ላይሆን ይችላል ሁሉም ሰው ባንክ ሊኖር ይችላል ግን ሁሉም ሰው ምናልባት ያንን ስፔሲፊክ ፕሮዳክት ኦር ሰርቪስ በየጊዜው ላይ ተቀመው ይችላል ሁሉም አትሌቶች ናቸው ብራንዶች ቅድም ኮሙኒኬት ይደረጋሉ ያልናቸው አሁን ምናልባት መስቀል አደባባይ አሁን ቪዲዮዎች ምንድነው ቲቪዎች ስለተቀመጡ ሙቪንግ ኢሜጆች ይደረጋሉ እንጂ በተረፈ አሁን ኮንቴንት ሲባል ሶስት አይነት ኮንቴንት ነው ያለው በጽሁፍ በድምጽና ምስል እና በፕሪንት
سو برينت ميديا وش لاي سلازي أهون أنت ريبل إفكت فترال ناو بفيديو سرها بالبورد ستايو بالبورد لاي أيها جسلك لاي ستايو سلك لاي أيها إذا في لفي سكون ستايو connects لما يدرك it's a principle of marketing and advertising so repeated images لما يفتر ناو جنا هون يا ديجيتال بلاتفورم منور هولم ادفرتايز ماركت يشمال جن كوستالو لا بابورو يمتكفلو غنزاو انت اكمو سلاليلا لا فيسبوك يمتكفلو غنزاو يلم معناتها لا ذير از ا فيمس وورد بوست تاراغوالو يبالو بوست ماغرب يا اتس تو باي فور ادفرتايزمنت أو بوست ما أدري قام قاصلون الادفرتايزمنت هي مكافئ كفيانه بلهبت نقدر عندنا نجزي من دينه وهذه نقدر نتعلم تبالت شلعي. لا. بيني أبوك قبل رأيي تشوف لازم بوست ما أدري ماله لما استوى كي أسبيس مكافئ ولا فيسبوك نو متكافئ. دقيقة. price أشوف low على لا. I mean واقع أشوف زكاة نجاحه نو على لا. بين عالم حزب وتكلم على نو زلمة استوى بكونا price هو اللي يكذب زكاة نجاحه نو على بس consumer base. لا. غير كلام الله ما هون بانكوتشم ليروتشم لذا بيلبورد سبيس وينهم لذا المينستريم ميديا اللي ميكافلت ما يتنا الناس من السوشيال ميديا ملأ غير السوشيال ميديا اللي قالوا يشوف من دونه كونتينت هو اللي زي أبديتت مون على بات نعم من دي تارجع لما سالي بوست باتارجو do you have a formula virally هونو لا أهون لجمهور الفورمولا فيرال مي بالون قام قاتي تكامل. so بفيدنا برا فيرال فيرال فيديوز فيرال منام because most of the contents were organic most consumers were also organic. أو يا دولار شيف كلب أش شيف كلب دولار شيف كلب لمسالي سنة يشالو like. يا all spice إما دولار. دولار شيف كلب. دولار شيف. آه يه. أنت نو هز إن ليفر جست وتر لاند بين دولار. كابي أمريكان بيزي على جنو. so راسو CEO نو تريمي على جنو. بتشي الناس ونيتوس إنه نطلع لما يتم أكرين أبارة. so what makes it viral is the product is very good. people are using the product. viral مي على جوسو. جيك ديزاين متارجو كامبين على لهم. well لما لو ديزاين متارجو كامبين. at the end of the day product on consumer على جوسو. أهم من ده نو Unilever $100 billion أو توسي كذا، you know that they're going to be their competition. They buy their competition. نعم. نعم. relevant نوع product نوع technology نوع بزوجة غير نموذج. so viral لما يدرجو، أهون real time experience وشال، أهون يهون يدرو British Johnny beat me من $100 million. super viral. why people just connected with that kid and it was a very first incident on your video on live meta would it be as viral I don't think so ginya created deregebet model asbe ahun bemihon molku betsara endeza viral neger mesertat chin it is very subjective okay viral endona sitak no viral yone neger sarroh metelona ji okay I see viral yone neger anesra mishotwal let's create viral videos Then they tap into the psychological and emotional perspective of their customers and how they perceive it. Shreela, bna yo desmilay ya competition like focus yara advertisement ochin lemsale ya wichochu no ihenin misale marago yihone DHL mastawqiya nebere Fed app emil FedEx na UPS in enten bilo mantno kaza demo ye Coca-Cola na ye Pepsi ez Halloween enten nebere na happy Halloween bilo I think and that lipsino kaza coast yallo lela nyawo so yelelinyo asferri no malatno lela nyawo demo come back intin ilalna how do you see and marketing be local lemsale let's just give you an example of and food delivery lai yeqoye company lela taxi ride hailing bi jemmer weim bi jemmer so and riding hailing company welcome to the club blo yenesun advertisement repost bi arago Oh, that works. Okay. I don't know. In yeah, your competition behind that you mean as well. Mm-hmm. Yeah, but for Kaka and Chilibat. Mm-hmm. And then some people take offense. We let your ride hailing up company. Mm-hmm. And then you're in, and then you're in. Yeah, but some. No. Zikara Kawin. And then you know, this is what I find amazing.
ለምሳሌ የስፖንጅ አምራቾች አሉ እና ማስተዋቂያ የሚያስነግሩት ከፍለው የኛ ስፖንጅ ምርት ምናምን ምናምን ሁለተኛ ደረጃውን የሚሸጡ አሉና እያያያችሁ ተጠንቀቃችሁ ግዙ ለሬዲዮ ስፔስ ከፍለህ ማስተዋቂያ ካምፓኒ ቀጥረህ አሰብተህ ከዛ ያን ማስተዋቂያ ተለቃለ ዲስፕሬሽን ነው ለኛ አሁን የኮምፒቲሽን ባህላችን በጣም እንትን ስለሆነ ፊት ለፊት ሲጣሉ አይተናል። ቢልቦርዱ ላይ ራሱ ይህ ምናምን ምናምን በህግ የተደረገ ምናምን ኮምፒቲሽን ቢሆን ኮምፒቲሽኑ የሚሆነው ሰርቪሱ ላይ እንደሆነ ታየዋለህ። ፉክክሩ የሚሆነው ባይ ዘ ወይ ሁለቱም ዴሊቨር አድርገው ነው ከረከት ቅድም እንዳልከው ፌድአፕ እና ዲኤችኤልም ፌዴክስ እና ዲኤችኤልም ሁለቱም ሰርተው to the maximum deliverable. Mhm. Samsung and Apple cross advertisement ይሰሩባሉ። እኛ Mac እንትናችን ተብላሽ ቶፕን ስንከፍተው hard disk Samsung ነው። Mhm. And we're like okay. So they do it together. I think even screen በአብዛኛው የiPhone የእንትን chipsu ወይ something which ever something ይመረታል copyright ምንድነው patent ምናምን ምንም ሳይደርጋቸው ብቻ ምንድነው they're not really competing they are complementing each other አሁን ምናልባት ምሳሌ ሊሆን የሚችለው የአንከር ወተትና የኒዶ ወተት competition ስታየው ለብዙዎች competition ሊመስል ይችላል ግን ሁለቱም የተለያየ customer segment ነው አድረስ የሚያደርጉት ግን what they're doing is both are promoting powder milk which is something different የሁለቱም የሚዲያ ኮንሰምፕሽናቸው የአድቨርታይዝመንታቸው ስፔስ ታይም ፍሪኩዌንሲ ማሰታ ከኖርማል ከታሸገ ወተት ወደ ፓውደር ወተት እንዳማራጭነት ሺፍት ያደርጋል። ብዙ ኮንሱመር ሁለቱም አግኝተዋል። ሶ ስትፎካከረም በወግ በማረግ ሲሆን ምታረጋውንም ታቃለ። አንዳንድ ጊዜ ለምሳሌ ኢትዮጵያ ረጅም ሯጮች አንዳንድ ጊዜ እርስ በራሳቸው ሲፎካከሩ እናያለና ግን ምን አድርገው ነው እዛ ላይ ሮጠው እኮ ቀድመው ሌሎቹ ሮጠህ ቀድመህ ስትገኝ ትወዳደራለህ፣ ኮምፕሊመንት ትደራረጋለህ። ለምሳሌ እንደነ ሳፋሪኮም ምን አይነት ካምፓኒ ሲመጡ ቴሌብር ወይንም ኢትዮ ቴሌኮም ብቻውን ኮምፒት ማድረግ ይችላል፣ አቅም ፈጥረን ሊሆን ይችላል። ነገጧት ኮሜርሻል ባንክ እና ሳፋሪኮም ኮላቦሬት አድርጎ ከቴሌካ ኮምፒት ያደርጉ እና አምብለስ ታው ደግሞ ሶ ኮምፒቲሽን ስትራቴጂ ኦኬ ለፉክክር ተብሎ አይገባም። ሁለቱም ተዘጋጅተ 1 2 3 ተብለ መድረኩ ተከፍቶለ በዛ በሚፈጠረው መድረክ መሰረት ኮምፒት ይታደርጉ። እኛ ሀገር እንዳልከው የፉክክርና የእንትኑ ብዙም ባህላችን ውስጥ የመወዳደር እንትናችን በተለይ በነዚህ አላየው ኤግዛምፕል ነው ይመጣም ይችላል። ኦኬ እሺ ያየነው ኤግዛምፕል ዋዝ ናት ቬሪ አሁን ይሄ በምናምን የተረጋገጠ ስም ነው ተብሎ ቢልቦርድ ላይ ለማውጣት አሁን ካስኬደ ተናደህ ኮምፒት ማድረግ አትችልም። እልህ ገብቶ ኮምፒት ማድረግ አትችልም። የኮምፒቲሽን ህጉን ትጥሳለህ ፋውል ተሰራል እና የበተለይ የገንዘብ አቅም ካለ ምናምን ምናምን ፋውል መስራት ደግሞ ቀላል። ስለዚህ የኮምፒቲሽንን ህግ አለ። ፐርሃፕስ ምን ማድረግ ይችላል ነበር ሁለቱም የራይድ ሄሊንግ አፕ ወይንም አጠቃላይ ሰርቪሱ ሹፌሮች ከማብዛት ይልቅ ደንበኞች ሊያበዙበት ይችሉ ነበር። እርስ በራሳቸው ተፎካክረው እንትናቸውን ሳቹሬት ከማድረግ ይልቅ ሶ ለብዙ ጊዜ አሁን ዳትስ ዋት ዊ ፊገርድ አውት። አሁን እናንተ የእናንተ ኮምፒቲሽን ማን ነው ምናምን ስንባል ላይክ እኔ በየዘርፍ በየመድረኩ ስለ ክሬቲቭ ኤጀንሲዎች ቢወራ ደስ ነው የሚለኝ። ደስ በቃ በጣም ብዙ ስላልሆንም ትንሽ ስለሆንም እርስ በራሳችን ኮምፕሊመንት ነው። የአንደኛው ሳክሰስ ለእኔ ሳክሰስ ሼር አደርገዋል። የአንደኛው አቺቭመንት የኔ አቺቭመንት ነው፣ ሼር አደርገዋለሁ። ቢኮዝ ነገ በእኛ ኢንቫይሮንመንት ውጭ የሆኑ ቢመጡ ከእነሱ ጋር መወዳደር እንችላለን ወይ ብለን ስናስብ ከባድ ስለሚሆን
ስለዚህ ኮምፒቲሽን እንደውም በደንብ ቢሰራበት ወደ ኮምፕሊመንቲንግ መሄድ የሚችል ስትራቴጂ ኦኬ ጥሩ ጥሩ እሺ ሌላኛው ቅድም አንስተው የነበረው የክሪኤቲቭ ወርክ እንደ ድርጅት ወይም የብራንድ ይሁን ኮሙኒኬሽን እንደ ኮስት ሲታይና እንደ ኢንቨስትመንት ሲታይ የተለያየ እንትን አለው ብለህ ነበር እና ምን ማለት ነው? ማስታወቂያ ስትሰራ የምትሰራው ማስታወቂያ ምርትህን እና አገልግሎትህን ለማስተዋወቅ ስለዚህ ወጪ መሆን አይችልም። ማስታወቂያው ሲሰራ ምርትና አገልግሎት ፕሮሞት ይደረጋል። ስለዚህ ምናልባት 100 ብር ቢኖር እና አንድ ፕሮዳክት ብትሰራ ፕሮዳክት ላይ ምርቱን ለመስራት ምናልባት 50 ብር ከፈጀ የሰራተኛ ደሞዝ ኪራይ ምናምን 70 ብር ከፈጀ 20 ብር ከፈጀ 70 ብር ቀሪውን እንደማ ነው ቢል ጌትስ የመጨረሻ 200 ሺህ ቢኖር ምን ታረጋለህ ሲባል አድቨርታይዚንግ ላይ ነው ስፔንድ ማድረግ ኢትስ ቢኮዝ ሪተርን ስላለው ስራ ነው። ልክ ፋብሪካ ስትከፍት ማሽን ከቻይና ሄደህ መርጠህ ቻይናዎች አምጥተህ እንደምታስገጥመው ኢሜጅን ቢልድ ስታደርግ ባለሙያዎች ቀጥለህ ነው የምታደርገው እና ከፍለህ ልትተወው አይደለም። ከፍለህ ስትተወው ነው ኤክስፔንስ የሚሆነው። ግን ሁሉ ጊዜ ሜንቴን ማድረግ አለብህ፣ ሁሉ ጊዜ ባጀት ማስቀመጥ አለብህ፣ ሁሉ ጊዜ ኦዲት መደረግ አለበት፣ ሁሉ ጊዜ ኤኩዊቲው ቫልዩ መደረግ አለበት። እንዴት ነው ኢቫሉዌት ማድረግ የምንችለው? አይ ቲንክ ለብዙዎች የሚቸገሩት ያን ስለሆነ ይመስለኛል እንደ ኮስት የሚታየው። ኢቫሉዌሽን እንትን ነው ሪሰርች ስለማንሰራ ነው። ለጥናት ያለን ለሪሰርች ያለን አፕሮች እንደ ኤክስተርናል ነገር ይታያል። አሁን ነው ይወደዳል እኮ ምናምን ይነግረዋል እንደ እኛ ቤተሰብ ውስጥ ወጥሮ እሱ ነው የሚጠቀሙት ምናምን ይላል። ግን ኦኬ ሃው ሜኒ ፒፕል ሪፕሬዘንት ዘ ሆል ኢቫሉዌሽን ማለት ከጥናት ጋር የሚገናኝ ነው። አስጠንተ ለአንተ ምን ያህል ቫልዩ ያደርጋል፣ ለአንተ ምን ያህል እንትን ይላል፣ ከዚህኛው ባንክ እና ከዛኛው ባንክ የትኛው ባንክ ይሻላል ምናምን ብለህ ይሄኛውን ስትል ለምን ይህን ስለሚያደርግልኝ እና እንደዚያ በማድረጉ አንተ ምን ያገኘ ስትል እንዴ በቃ ለሚስቴ እኔና ሚስቴ ቆጥበን መኪና እኮ መግዛት የቻለ ነው በዚህ ባንክ ምክንያት ነው ሲለ ኦኬ ሴንቲመንታል ቫልዩ ይፈጥራል ማለት ነው። ቫልዩን ማፕ ስታደርገው ሶ ፊድባክ ዴታ በመሰብሰብ ሪሰርች በመስራት መስማት የምትፈልገውን አይደለም መሰብሰብ ያለብን፣ መስማት የማትፈልገውንም ነው መሰብሰብ ያለብን። አንዳንድ ጊዜ ምግብ ቤቶች መጥተው እንዴት ነው ይጣፍጣል ሲሉ ደግሞ የኛ ማህበረሰብ ደግሞ ጥሩ ፊድባክ ሰጫለን ባይጣፍጠው አዎ ቆንጆ ነው እንዴ ምናምን እንዳው ምናምን ብሎ እዚህ ቤት ሁለተኛ ብበጣ ግሬድ ይስበረው ይላል። ትክክል። which is not right which is not right and ኢኮሲስተሙ ቢውልድ ከማድረግ አንጻር ያ ቢዝነስን ከመጥቀም አንጻር ግለሰብም ከሆነ ሰው እንዲያድግ እድል ከመስጠት አንጻር በጣም ስህተት ነው። ሌላው ፊድባክ አሁን ክሬቲቭ ሴክተሩ ላይ የማይቻሉ ነገሮች አሉ። በፍጹም ማታስበው ነገር የአንድ ሙዚቀኛን ስራ አምጥተህ መገምገም አትችልም። የአንድ ፊልም ሰሪን ስራ አምጥተህ መገምገም ኃጢአት ነው። አንተ ማንነት ትባላል። ትፈራለህ። አረ በኋላ ደግሞ ይደብረዋል እነዚህ አስተያየት ብሰጥበት ያድጋሉ። አሉ እንዴት አድርገህ ልታደርግ ግን ያ ግን ሜቢ ፊድባክ የምንወስድበት መንገድም አፕሪሺየት ስለማይደረግ ሊሆን ይችላል። ሰው እንትን ነው ምናልባት አምፒታይት ማይኖረው ያው ዲስክሌመር አለ ሁሉ ጊዜ መጨረሻ ላይ ግን አሁን ልበለው የእኔ ኦፒኒየን የእኔ ኦፒኒየን ነው ማለት ሌላውን ዲተርማይን ያደረገን ማለት አለ። ግን ሁሉ ጊዜ ጎበዝ ከሆንክ ሁሉ ጊዜ ጠንካራ ከሆንክ ምን ያህል ጠንካራ እንደሆንክ የምታውቀው በምንድን ነው? ምንድን ነው መመዘኛ? 100 ኪሎ ብረት እኮ ሁልጊዜ ካነሳው በቀላሉ ታነሳዋል። ግን እኛ ጥንካሬያችንን ሁልጊዜ የምንገመገመው ምንድን ነው? በወደቅነው ሌቭል ነው። ማንሳት ባቃተን ልክ ነው፣ በከበደን ልክ ነው። ልናድገም የቻል ነው፣ እስከዛሬ ድረስ ልንቆይ የቻል ነው። እናንተ ስልክ አለማንሳት ነውር ነው ተብለን ተመክረን ነው። ልጆች ያጩጮች በጣም it's a big disrespect በጣም ከምናከብራት ክላይንታችን ማለት ነው። ለት በቃ አንስተ ተብረን እና ክላይንቶቻችን ናቸው ያስተማሩ ባይደርስላችሁ ይቅርታ አልተመሰልኝም ብላችሁ
ونتون تناقلاتو بمشاتو بيت مادر منام تبلا اهون I'm still that behavior ماني ابراچو مسراچو تيموش بفصوم سلك واو سلاما انتن منام واو كريسبكت ذات ك they take my feedback seriously واو اهون انديت ندغلو تياقي انديت ارغن فاليو نستاو ايتيو تيليكوم ايثيوبيان ايرلاينز ايثيو بوست that's my new favorite brand by the way okay ሁሉም ከወጭ የሚያሳዩ ነገር ያኮሩናል የስንት አመት አመረት የ1970 ኢትዮጵያ ንግድ ባንክ ምናን ስትል 77 አመት የሚያከቡ ጉምቱ ጉምቱ ድርጅቶች ግን ውስጥ ገብተ ለማናጀሩ ሄደ እናንተ እየሰራችሁ ያለው ኦፕሬሽን ምሳ ሰዓት ላይ ሞባይል ባንኪንግን ለማበረታታት ወይ ዲጂታል ባንኪንግን ለማበረታታት ካለ 10 መስኮት አምስቱን ክፍት አርገ ባራቱ ተጠቀም ስትል እናንተ ይሄ ትክክለኛ ስትራቴጂ አይደለም መሆን ያለበት አስሩን ብርም ባርጎ ተጠቅሙ አማራጭ የኢንተርኔት ባንክ ወይ የሞባይል ባንኪንግ አስቀምጥለት ያ መስኮት ላይ ተቀመጠው ሰው ፊድባክ ኮሌክት የማድረግ ብቃታቸው የተቋመን ቫልዩ የሚያሳድግ የፕራይቬት ባንኮች በጣም ሊመሰገኑ ይገባል የሚባለው because እኛ ጋር አሁን እኛ ፎክ ንግድ ባንክ አለ ተሻግሮ አጠገባችን አይ ቲንክ አንድ ባንክ አለ አዎ አንዳንድ እዚህ ጠይቃቸው ለምንድን የንግድ ባንክ ለምን ነው ለእናንተ አውትሶርስ የሚያደርጉላችሁ ናቸው because it balance አያደርግም አዎ even አሁን ባለመስራታቸው ራሱ ነው የፕራይቬት ባንኮች እኮ ጥሩ ናቸው ወረፋ የላቸው ምናምን ብለ ምናልባት ብድል ልትበደር ስትሄድ ደግሞ so your value matan mta anta rasih i am this much valuable no ko ahon ihen yahel words aragallo manan to with sila words manan into i mean eto telecom words sinteno bibal man endemit emno raso alaq gen value malat min malat no deliver la derreko service yemisette feedback yanen feedback wosde endet arga shashle mitmesegenbetem ko hone እንዴት አርጋ ሜንቴን አርጋ አንተተ መልሰ ኤክስፒሪየንሱን ትፈጥራለህ ምን አይነት አታችመንት ትፈጥራለህ ኮካኮላ የሚጠጣ ሰውና ኮካ ፔፕሲ የሚጠጣ ሰው እንደ ቤተሰብ ሲፎካከሩ ታያለህ ኮካኮላ ማለት ሁሉ ወገቡን ወጥሮ ምናምን ይከለ የማንቸስተር ዩናይትድ ደጋፊና የአርሰናል ደጋፊዎች አንገል ለአንገስ ከሚያያዙ ነው የማንቸስተር ዩናይትድ ቫልዩ ኢዛት ይነግሩሃል ና ፖግባን ሲገዙት the jersey price ነው ስንት ጀርሲዎች እንደሚሸጡ ሶ ሁሉ ነገር ቫልዩ አለ ነው ቫልዩ ግን የመዘንከው ያልተመዘነ እኔኮ ልትል ትችላል በማን መስፈርት ከማጋ ተወዳደረ ነው እኔኮ ጎበዝ ሙዚቀኛ ነኝ ልትል ትችላል አንተ ብቻ ኮንክ ሙዚቀኛ ቀደም እንዳልኩ ነው አንድ አይን ያለው ሰው ነው ስለዚህ ቫልዩ ላይ አሁን ቫልዩ ራሳቸው ቫልዩ የሚያደርጉ ራሳቸው በቫልዩ የሚያወጡ አሁን ባንኮች ይሄን ያህል ብር አትረፈናል በጣም ብዙ ብር ለሼር ሆልደሩ ትልቅ ሆቴል ምናምን ተደርጎ አዎ እኛ ባንኮቻቸው ሄደን አድቫንስ ፔመንት ለመክፈል ቁጭ ብለን አይና አይናቸውን እናያቸዋለን ብሩ ገባ አልገባም ይያለን ማለት ነው እዛ ቁጭ ብለን ግን ብር ቢያበድሩ ነው ሞር ቫልዩብል ይሆኑ ነበር right because ለኛ ባልታክስ ሶ የብራንድ ኢምፓክት ሌላ ኢምፓክት ሌላ ሚዛኑ አንተ ለማህበረሰብ ማህበረሰብን እንዴት አድርገህ ቀየርከው የታደረስከው ይሄን ያህል አመት ሲንስ 19 ምናምን ስትል በኢትዮጵያ ኤርላይንስ እና በሌሎች 70 አመት በመላቸው ስታይ ኢትዮጵያ ኤርላይንስ ያለው ኢምፓክት ከመንግስት ተቋማት በበለጠ ቱሪዝምን ኢትዮጵያን የሸጠው አየር መንገዱ የአየር መንገዱ ትሩፋት የኢትዮጵያ ቱሪዝም እርጋታና ሶ በኢምፓክት ስታዩ እንደው ብዙዎቹ ምን ይሏል አንዳንድ አጋጣሚዎች አግኝቼ ሌሎች አፍሪካ ሀገር ለመሄድ ነው ኢትዮጵያ ኤርላይንስ የኛ የኔ ነው ይላል ከአንድ ከናይጄሪያ ወይም ከሳውዝ አፍሪካ ይመጣና that's what value actually means it is the impact impactum
ብዙ መለኪያ መንገዶች አሉ። ይሄ ሜትሪክሶች ስታቲስቲክሶች ምናምን አምን አሉ። ኮሙኒኬት ቴክኒካሎች ናቸው በጣም። ሶ ብራንድ ኦዲት አስተርግና ከዛ በኋላ ኢቨን ኢንተርናል ይጀምራል። ሲንስ ሶ ብራንድ ሪኮግናይዝ አረጋው ሲንስ ሶ ከለሩን ያቋል። ስለዚህ አሁን እና DHL እነዚህ ግሎባል ካምፓኒዎች ምናምን አሰጥል they are very strict in how they apply everything. ከተከስከተክ እኛስ ምን ያህል ነው? ሶ ሜትሪክሶች አሉ awareness, emotional connection ምናምን ግን ሁሉም ከዴታ ከሪሰርች ጋር ተያይዞ የሚመጣ ነው። አሁን ምናልባት ባስቀምጣቸው maybe and ከማነበው መጽሐፍ የብራንድ መለኪያ ሜትሪክሶች I'll just do a screenshot for you and then አስተውሰኝና ለብራንዳቸውንም ለመለካት የሚፈልጉ ሰዎች በብራንድ መንገድ ብራንዳቸውን መለካት ይችላሉ የሚለው ግን ኢንቴንሲቭ የሆነ ሪሰርች አሁን ባጀት የሚያስፈልገው ለዛ ገብቶላል። ዲስትሪቢዩት አረክ አሁን ለምሳሌ አንድ ሙሉ ፋብሪካ ውሃ ዲስትሪቢዩት አረክ ከዛ በኋላ በኮንሳይንመንት ነው የምትሰበስበው። ከዛ ሽንስም ብታይቃቸው ይነግሯል። አሁን ዲስትሪቢዩሽን ላይ ያሉ ሰዎች ይነግሯል በደንብ ስንት ቢራ ተጠጣ፣ ስንት ቢራ ስንት ውሃ ኮንሱም ተደረገ፣ ስንት ምናምን አላቸው። አንዳንዴ ስዳይለማኝ ነው ያማረግህ ነው ትልቅ የሚያደርግህ ወይስ ትልቅ ሆነ አቅም ስላለ ነው ያን ነው? ቢዝነስ ማለት አገልግሎት ነው እና ዛሬ አንተ ያንን አገልግሎት ስለምትሰጥ እየተከፈለ ያለ ክፍያው እንዳለ ሆኖ አገልግሎቱ ይበልጣል አለ ጊዜ እና ዛሬ አገልግሎት የምትሰጠው ማህበረሰብ ልትወደው ልታከብረው እንደገናም ደግሞ ነገ ጧት ተነስተ ልክ ትላንትና እንዳልነበረ አገልግሎትን መስጠት መቻል አለብን። ትልቆቹን ብራንድ እና ስታርባክስን ማክዶናልድስን ለምናምንም ይሄደርጋው ላይክ እንደ ማክዶ የኢትዮጵያ ማክዶናልድስ ማክዶናልድስን ታመት እንደሆነ ታቃላችሁ። ስታርባክስን ታመት እንደሆነ ታቃለ። ኖኪያ ምናምን አፕል ሁሉንም ሰንታመታቸው እንደሆነ ቼክ ስታደርጋቸው ቢያንስ ያንድ ወጣት እድሜ ይሆናል። ምን ለምን ያግዛል ግን መሰለኝ ሆነ ስቶሪን ባጭሩ ለማቅረብ ኖርማሊ ስለሚያግዝ ይመስለኛል። ወደ ሌላ ግን ብናየው ደስ የሚለኝ ኮሙኒኬት ሲደረግ ሰው ምንድነው ኮሙኒኬት ማድረግ ያለበት የሚለው ላይ የተለያዩ አካላት የተለያዩ ነገር ድርጅቶች የተለያዩ ነገር ኮሙኒኬት ያደርጋሉ። አንዳንዶቹ ዋጋቸውን አንዳንዶቹ የምንድነው ከዛ ስትልከው ጭትልክ ኮሚሽን አልወስድም በማለት አንዳንዶቹ ኢንትረስት ሬታቸውን አንዳንዶቹ ደግሞ ዩ ኖ ሌላ ነገር እንዳልከው ለምሳሌ ቅድም አንዱ ኢምፓክታቸው እኛ ይሄን ያክል ለስራ አድል ፈጥረናል እኛ ይሄን ያክል ካርበን ኤሚሽን ቀንሰናል እና ሶ ሁሉም ያላቸው ነገሮች ይኖራሉ ሊኖሩ ይችላሉና ሶ ይሄ ዋጋው ነው ኳሊቲው ነው ሰው የቃው ኳሊቲ ነው ወይስ ደግሞ ሰርቪሱን ምታገኝበት መንገድም ሊለይ ይችላል። ለምሳሌ ካልዲስ ሜይ ፕሮባብሊ ሰርቪሱን ምታገኝበት መንገድ ሊለይ ይችላል ምጣጣው ነገር ምናምን ባይለይምና ግን ብዙ ጊዜ ዋጋ ፑሽ ማድረግ ነው ጥሩ ወይስ ኳሊቲ ወይም ደግሞ ኢምፓክት ፑሽ ማድረግ ነው ጥሩ? አሁን ምንድነው የማስሎ ሃይራርኪ ኦፍ ኒድ የሚባለው ትራያንግል አለ አይደል? አይ አም ጀስት ላይክ የጋሃዱ ሚስተር ከሚበርት ስታንዶ ይሄ ነው። እኛ ከስተመሮቻችንን ለማንኛውም ከስተመር ብራንድ ከማረጋችን በፊት የዛ የሃይራርኪ ላይክ ኒድ ሃይራርኪ ውስጥ ነው ክሌስ ምናረጋቸው። ለምሳሌ ቤዚክ ኔሴሲቲ ኒድ የሆኑ ፕሮዳክቶች አሉ። እነሱን ስታስተዋውቃቸው ቤዚክ ኒድ ስለሆነ ፕራይስ ላይ ፕራይስ ቤዝድ ኮምፒቲሽን ነው የሚኖረ price line affect no grow like walking up the ladder the emotionally connect ka basic necessity no selezi ahun min aynat customer segment ala self actualization la yedressa ya hulu ge mahal aluk yedressa ahun love and belongingness min ana milal ahun lemisale castelli mi balo mekbet my pants are the anniversary chon zaizo new stream and a new age room namen sitlo degmo that's old school ile hichila so sentimental value chal customer rasun we rasun bemtagenyibet hara
ሃይራርኪ እዛ ላደር ላይ they respond to certain things in a certain way. አንገትህን ይዞ 10 ሳንቲም ሲከራከር የነበረ የሱቅ ነጋዴ ና ምሳሌ ጋብዝህ ብሎ የ300 እና 400 ብር ገንዘብ እኔ ነኝ የምከፍለው ብሎ ሲከራከር ያ ሰውዬ ሁለት የተለያየ ቦታ ላይ ሁለት የተለያየ ሰው So where is your customer found? On which hierarchy? Our Lenny, by the way. No. Green, social, environmental consciousness, luxury. No. And now we're going to go to dance and the hurdle. No. And now we're going to go to the then if your customer is in that segment, social, economical impact like yallu kahonu no they will buy this is very interesting so demenya prioritize me aragona nagar like focus arga complicate maragala pick maragala the product or the service ye customer hen yetinyo need no yemolla yallo no gabarele ahun lemisale kit abesha lips leenate sitgezana የሆነ መልስ አለ ተብሎ ስድስት አንድ ላይ ስትገዛ አንድ አይነት ቦታ ማትሄድም አንዴትም እንትናትልም ምናልባት ያኛው ላይ ዋጋው ምናምን ሲል አረቀንስ ባለው እንደ ስድስት ቆሮ መንገዛው እና ሊል ይችላል የእናት ግን ሲሆን ተለከታ ሳባ ነው ወይ ምናምን ማላለለ ያለው ሶ እዚህ ጋር በብር ተሟክተህ እዚህ ጋር ደግሞ ብሩ ምንም ነው ነው ግን at the end of the day ለምትሸጥለት ደንበኛ ምንድነው ዴሊቨር ታረክ basic need ከሆነ 10 ሳንቲም is very important ነው አሁን እንቁላል ከbasic need ወደ self actualization የገባችሁ ጋር ፈለጥ ነው i think በጣም አሪፍ ነገር ነው ለኔም ብዙ ጊዜ ሲያስቸግረኝ የነበረው communicate የምታረገው ነገር ምንድነው የሚለውን ግን አሁን target customer ህን መርጠህ ለዛ appeal የሚያደርገውን communicate ስታረግ is very interesting ኩሌ አንድ ነገር communicate ላታረግ ይችላል ማለት ነው segmentን እየመረጥ ይችላል even pricing they also state no well we know international brand which be there and then like the BMW እና በmercedes መሃል ያለው እንትን ብዙ ሰዎች ቁጭ ብለው breakdown ሲያደርጉልህ ማለት no afford ማያደርጉት ሰዎች መጀመሪያ ምን እንደሆነ የሚያዩት the first thing that they see is oh hey make you know sensation no then afford me yaragu sewoch degmo they know each and every word true of and price him sitaderk deliver him taragu lamallo even like creative watch rasu no አሁን ሁሉም ቢራዎቹ ከስተመሮቻቸው ነበር በቃ ሁሉም ለቢራው ነበር መስራት የሚፈልገው ሁሉም ለባንኮች ነው መስራት የሚፈልገው አዎ ምን አይነት ከስተመሮች ናቸው what are you like እንደውም አንድ በጣም ሞዶ እና ማደንቆ ጓደኛዬ እሺ በቃ አይታየም ቢዝብላል ነው ግን የመርካቶ ነጋሪዎች ነው ሰርቭ የሚያደርጉ አዳዲስ ፕሮዳክት ይመጣ አዳዲስ ፓኬጂንግ አዳዲስ እና ኒሽ ማርኬት አርጉ ይሳው ነው ኢትስ ቬሪ ጉድ ዋት ኢት ዳስ ኦኬ ዳዝንት ኮምፒት ዊዝ ኤኒባዲ አሁን ከነሱ ጋር ምናምን ሲሰራ እንዴት ነው ግን ይከፍላሉ ምናምን ስትለው አንድ የመርካቶ ነጋሪ የማይከፍል ከሆነ ምናምን ይላል ነው ለነሱ አሁን ፕሮዳክቱ የብራንዲንግ ዋጋ ለመርካቶ ነጋሪ የምትሰጠው የብራንዲንግ ዋጋ እና ለሌላው ነው ቫልዩን ክሬት ቅድም ያልከው ቫልዩን ኮዲዩ ሲያምኑበት ነው people are willing to pay not only in money ነው ኦኬ እሺ በመጨረሻ ለሁሉም እንግሊዝኛችን የምንጠይቀው ጥያቄ አለ በህይወት በስራ ህይወት ይሁን እንዴ ከዛ ውጭ ባለ የተማርከው አንድ ጥበብ ወይም ውስጥም you know መርጠህ ብሮድካስት አድርግብት ባለ ዓለም ህዝብ ያ በመሪ በኩል ምንድነው የምታስተላልፈው አንድ ላይፍ ውስጥም maybe ya mastat the wisdom concern the blessing of giving about little children ብዙ ነገር ነው የተሰጠኝ ከተሰጡን ትልልቅ ነገሮች ውስጥ ደግሞ
جنزب من مساهم. It's the opportunity to prove ourselves. Okay. بتالي لالون بتام impressive لون وبتاتوش. لالون بتام ambitious لون وبتاتوش. أنا متاتني. زي دارلوت. جد تلقونا در مارج يمنشلو is giving the opportunity for people okay. to you know to show themselves. Okay. بمستات وست بزو بلسينج وشال لما من عندما متسات عطاك نعم عتمرت نعم زملاء لما متسات نعم سلا تساتر زي درس كلاينتو تشاتر نعم عندنا سلالنا عندنا سياتش ودلون سلا ساتو جب متساتو ونصو جغمو بتمكرو مشيو ليسو معال سلا متساتو بشار اللي نعم هي عندنا زي سينوني مو تشالو ولا بدقنة يوهنة نعم نعم المهارية نعم من دمنا بس ناتي بنا بعض دقنة ما يوهنة نعم مساس من يازي هذا الرسم ودلوس لا تسمع بقطع سيد ولا من المنتجين نا عم تعطونه مستات the wisdom of giving is لاني بدام أنا on top of my mind نا يا يهوتات ديزار غيره كان يعني لما نعود هذا ولا من we are very بتعم كت نارا قوالة كمن تارا قوالة exposure درو بيت هاتشين سنجابا سالون مستوى تي في عالنا سلسي سالون مستوى كتير تي في متى أهون بيت سنجابا ما نمسو سالون مستوى لهم سالون راسو رولو تكيجوا لهم يعبر بقبل ما بلاتنا ويعرفوا إن قدام الكبير ولا من عامل سبيس If you're like yeah, silk must that wisdom are there. No. Good. Silk color. Silk him. Must alone. Content date might change. You know. Learn the makafel. No. Your mentorship. Role model. Ma hol. Any cause you are rescued. Let's do it again. No. Success. Success. Should be challenge. No. Must that be a muscle? Slow work. Auto charge. Ma hol. And date. Tanastan is in the rest. مستات بر وين فند وين غرانتس وين منعنا عليهم. أنت بزنس لي أم تمام منعنا عليهم. سلزي سيف على ركوتن إيهن جنزة والله استي تيك إت إن تريت. بجنزة بتشاور. أوقات. هذا نجزي جنزة ما يملو. جيزي هين مستات. وتشغلة. كتانا الناس وتشغلة مارات. أنت نم ريفايتلايز على قارب. እንደዚህ ወጣቱን ደሆነ ያደረገኝ ወጣቶች አወራቸው ከመውላቸው ወጣቶች ጋር አዎ እንደውም በጣም ትልቁ ነገር ለመማር ማስተማር ነው ይባላል አዎ and ብዙ በተለይ በተለይ እኛ ያገኘነው ድል ከኛ ተናናሾች ያገኙት ድል ምናልባት ይሄን ማለት ፌር ላይሆን ይችላል ግን በጣም አሁን የምንታወቀው እኔ ምን አገባኝ በማለት እና ሁላችንም በራችን ዘግተናል እና ቀጠሮ ይዛ ነው እኔ ጋር መጥመጣ ብዙ ነገር ይዛ ያንተ ስቶሪ ኢትስ ቬሪ ኢምፖርታንት ቢኮዝ የሚበልጥ ምንድነው ፕሌቶን ሶክራቴስ አስተማሪው አስተማሪውን በለጠው ነው ያስተማሪው ሰክሰስ እዛ ላይ ነው አንተ አሪስቶትል እና ፕሌቶ መሰለኛ ራይት ያ ኮለታ እና በመስጠት ውስጥ ነው አንተም ሰርቫይቭ ማድረግ የምትችል ለገጧት ልስጥህ ብትለው ገብቷል አይደል አንተ ብቻ ኮንክ እርሜልክ ሁሉንም ነገር የምትነዳው ለገጧት ደግሞ አጠገብህ ያለውን ልጅ እና አንተ እስቲ አሁን ንዳ ብትለው ዳስ ጎይንግ ቱ ቢ ዘ ፈርስት ታይም ኤንድ ዩ ዶንት ኖ ስለዚህ ሁላችንም ከዙሪያችን በተቻለን መጠን በቻል ነው አቅ ከጊዜ የበለጠ የሚሰጥ ነገር አለ በያላስ በስልክ ነው ሃዲክ 15 ደቂቃ what's your question just ይጠይቁኝ ለመልስላችሁ we do that እኔ በጣም ላይ በጣም satisfy የሚያደርገኝ ነው we do pro bono jobs we do pro bono mentorships and everything now i think drive room passionum nagam dagme dagagme madergo is to give as much time as possible to anyone that are going to come under us
ይሄ ሁላችንም بنادرገው በጣም በጣም ኮንፊደንስ ያላቸው ወጣቶችን ቢውልድ ማድረግ እንችላለን በራሳቸው መተማመን የሚችሉ because ያንዳንዱ ሰው ኤክስፖዝድ የሆነ ያንዳንዱ ወጣት ኤክስፖዝድ የሆነ ላይፍስታይል እና ስታተስ ኮ ኢትዮጵያ አይደለች አዲስ አበባ አይደለም ኢትስ ኤልስዌር እና ይመኛል ማክዶናልዱ ሳይገምጠው ያጣጥሞ ኦልሬዲ በቃ ጨርሰውታል በቃ they're there ግን you know ያንን ተመሳሳይ ለክለብ አሁን ለመሪም አፕሪሺየት ማደርገው ምንድነው በተቻላችሁ መጠን ልምዳዎቻቸውን ሰዎች እኛንም ምን ማመሰግን ነው ልምዳዎቻችንን እንድናከፍ it was very important and good questions ማድረጉ የስንት ሰው ያ ታዩታላችሁ ነው ፊድባክ የሶሻል ሚዲያ ወይንም የዲጂታል ፕላትፎርም ትልቁ አቅም is get feedbacks get analytics ቅድም ስለ ሚዲያዎች ስለ ሜንስትሪም ስለ ሶሻል እና ማን እንዳየው በስንት ዕድሜ ሬንጅ እንዳየው ወይ እንዳየው ሴታየው ምን አይነት ኢምፕሬሽናቸው ስንደቃ ምናምን ዝቅስቀርባለና ከስተመሮችን እንድታያቸው ምናምን ያደርጋል ሶ ያ you're doing it okay thank you so much እዚህ መጥተህ ስላጋራህን ያንን ነገር ሰሚናስ ዛሬ እንግዲህ ስለ ብራንድ ስትራቴጂ ኮሙኒኬሽን አድቨርታይዝመንት ክሬቲቭ ኢንዱስትሪው ያሉ ነገሮችን አይተናል እንግዶቻችንም ማነው አድማጭ ተከታታዮቻችንም ይሄንንም ብዙ ተምረዋል ቢያስባሉ ፕሮባብሊ ብዙዎቹ እስካሁን ሲከታተሉ የሚጠይቁት ጥያቄ ከናን የት ሄደ ነው ከናን አንድ ፐርሰናል ነገር አጋጥሞ ዛሬ በዚህ ኤፒሶድ ላይ አልተገኘም በሌላ ኤፒሶድ እስከምንመጣ ድረስ መልካም ጊዜ አይ ቲንክ ብዙ ጊዜ መሪ ላይ ማንለውና የኛ ቲምም ፑሽ ያረጋ ያለው ሰብስክራይብ አድርጉ ነው ሰብስክራይበር ና ላይክ አድርጉ ዲስላይክ ማድረግ ይችላላችሁ ግን ያንን ያልን ያለ ነው አይ ቲንክ አንደኛው እኛ የፈለገ ሰው ነው እንዲያይ የምንፈልገው ግን ካለማየት ያለው ኢምፓክት እንትን ካለማረግ የመጣ ነገሮች ካሉ እንደ ማስተዋሻ እንዲሆን ነው ብዙ አሪፍ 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 እንግዶችን ካፓሲቲ ነው ደሞ ሞር ፍሪኩዌንሲዎችን እየጨመር እንድንሄድ ሳጅስም ታርጉ እንግዶችም ካሉ ነው በዛራይ ኮሜንት ታርጉ ሼር አርጉን በተለያዩ በእኛ ባሉ ሶሻል ሚዲያ አካውንቶቻችን ላይ ሼር እንድታረጉን ጠይቃለን በጣም እናመሰግናለን መልካም ጊዜ